ملجزم ميديا كمتصافت جبتا بلتا ماكسنيو بتمرتو متصافت حسابوتشلاي ويجت يا ميدرغبت زججتاچن نو ملجزم ميديا سلام تاني استلني يا ملجزم ميديا بيتسبوج ያለፈው ሳምንት ከደራሲ ያቆብ ብራኑ ጋር የመሻገር ሲቃ የተሰኘው መጽሐፉ ላይ ውይይት ማድረጋችን ይታወሳል። ዛሬ ደግሞ ሰሞኑን ለህትመት የበቃው በፍምሳት ማቃመስ ላይ ቆይታ እናደርጋለን። ከዚያ በፊት ግን ክፍል አንድ ፕሮግራማችን ላይ ጥያቄ አስተያየት ቢኖራችሁ ምላሽ እንሰጥበታለን ባልነው መሰረት ከሱ የምንጀምር ይሆናል። ፕሮግራሙን አዘጋጅቼ ማቀርብላችሁ ነው ታለሙ ነኝ እንድትከታተሉ ልጋብዛለሁ። ያቆብ በድጋሚ ግብዣን ተቀበለ ስለተገኘ በጣም ነው ማመሰግነው። እኔም አመሰግናለሁ በድጋሚ እንግዳችሁ ስላደረጋችሁ። እሺ እንግዲህ ያለፈው ሳምንት ጥያቄ አስተያየት ላኩልን ብለን ነበር። ከዛ ውስጥ እንግዲህ የተወሰኑትን እናነሳና ወደ በፍምሳት ማቃመስ ደግሞ እናልፋለን። እስኪ ከዚህ ልጀምር። አማረች መሰለ ግን ከሶስት ነገር አይሆንም ወይ ከኖር ነው በውስጣችን ካለው ከማበረሰብና ከተጻፈ ወይም ካነበብነውስ የሚል ጥያቄ አቀርባለሁ። ምናልባት ክፍል አንዱን ላልተከታተሉ አድማጮቻችን ወደ ውስጥ ስለመመልከት ያለፈበትን ህይወት ስለመጻፍ ከደራሲ ጋር በማያያዝ ያነሳው ላይ የተሰጠ አስተያየት ወይም ጥያቄ ነውና ከሱን ጀምርስኪ። አው ልክ ነው ይሆናል። ዞሮ ዞሮ ግን ምንድነው ከውስጥሽ ከውጭ ያለው ነገር እንደማንጠራ ማመጣረክ እንጂ እሳቸው አማርች ያሉትም በጣም ትክክል ነው። ሰው ምንድነው ድርሰት እንኳን ሲባል አራት ሴራዎች አሉት የሚባለው አይደል? ድርሰት ራሱ ሰው ከራሱ ሰው ከሰው ሰው ከተፈጠረና ሰው ከመለኮት ነው የሚባለው። ግን እነዚህን ሁሉ ምታነጽሪው ኢሰንሱ ዋናው ይሄ ኢሰንስ ሚል ቃል ባለፈው አንዳንዶች ትንሽ ተደጋገመ ማምን ምን አይቻለሁ ኢትዮ ኮሚኒቲ ሲኞር አድማጫ እንደዛ። አዎ አማርኛ አቻ ቃል ስላጣሁለት ነው እንጂ እንግሊዘኛ አሁን በአማርኛ አትፍት እንላለን አይደል? በእንግሊዘኛ ምንም ብትይ ለዚህ ቃል አቻ አታገኝም። ነብይ መኮንን ለዚህ ቃል ሻምፓኝ መከፈቱ ፈረንሳይ ሀገር ጥፎ አይቻለሁ በጣም አስገራሚ። ለኛ ሲሆን በጣም ብዙ ነው ትርጉሙ አይደል? ተሻግሮ ይሄዳል። አትፍት ማለት ባህል ነው ትባህል ነው ምንድነው በአጠቃላይ ማንነት ነው የረኛው እንጉርጉሮ ምናምን በአጠቃላይ ስሪቲሽ ነው አትፍት ማለት። ለነሱ ግን just umbilical cord የሚጣል ነገር ነው። ባሽና እንደምትሰጠው ዋጋ እንደ ባህል እንደውን። አዎ አዎ ይሄንን ቃል አሁን በትክክል በአማርኛ ሊኖርም ይችላል ማለት የኔ ስንፍና ሊሆን ይችላል ይሄንን ቃል የሚገልጽ ግን እንትን ስላልኩ ነው። እና ይሄ የምጽፊውን ማንኛው ዋናውን ጭብጥ አስኳሉን ነገር የምታገኘው ከውስጥሽ ነው። ማባያውን ነገር ግን ከውጭ የትውስጥ ይቻልሽ ልትታዘብ ይቻልሽ ከጎረቤት ከትያስኳሉ ከትየምትዋ ወይ ከምናምን የሚያረጉት ግግር አተካሮ ውስጥ ወይ ደግሞ መወደዳቸው ውስጥ ልትወስጂ የምትቀስሚው ነገር ከዛው ስለሽ ታሪክሽ ውስጥ ተካተተው ነገር ይኖራል ከኖርሽው ከታዘብሽው ነገር። ይሄን ሁሉ ግን መታብላዩ እና ትርጉም ያለው ነገር ምክንያቱም የመሻገር ፍቃ ላይ ነው እንግዲህ ይሄን ስናወራ ነው። የመሻገር ፍቃ just for the sake of dramatization የተጻፈ አይደለም። ይሄ ምንድነው በስራ ፈትነት ለሚያዛጋ አእምሮ ቀለብ ይሆን ዘንድ የተጻፈ አይደለም። ዝም ብሎ ለመዝናናት የተጻፈ አይደለም። በነፍስ የተዳሰሰ ነው። በነፍስ የሚደረስበት ነው። የሚያነቡትም ሰዎች በዛ መልኩ ካላነበቡት ሚስ አንደርስታንድ ያደርጉታል። ብዙዎች ሚስ አንደርስታንድ አድርገውታል። ብዙም ያሳስበኝ ሆኖ አይደለም እሱ ግን በነፍስ ካልዳሰሰሽው በስተቀር አታገኙም። ለሌላ የፈለኩት እሱ ነው። እንደዛ አይነት መጽሐፍት በነፍስ ነው የሚደረስባቸው። በነፍስ ስትጽፊው ደግሞ ወደ ውስጥሽ ነው የምትመለከቺው። ሁሉም ነገር ያለው ውስጣችን ነው ብያለሁ። ኢሰንሱ ጠላቱም ያለውኛ ውስጥ ነው። ሌላ ጠላት ሊመጣ አይችልም። እኛ ራሳችንን ከገራን ሌላ ማንም ሊጥለን አይችልም። መጀመሪያ እኛ ራሳችንን ነው ማሰልጠን መግራት ያለብን። ድራጎኑም ያለው ውስጣችን ነው። በፍምሳት ላይም የምጽርሻው ጽሑፍ ላይ ተሽ ከሆነ ስለ ድራገን ስለ ውስጣችን ስላለው ስለ አንቅላፋው ድራገን ፓወር የጻፍኩት ላይ ይሄንን ነገር አንስቼዋለሁ። ለሌላ ፈለኩት ይሄንን ነው ለማለት ለማሳጠሪያ። እሺ እንደው ኢሴንስ የሚለውን ቃል ደጋገምከው የሚለውን አስተያየት ስታነሳ ሌላ የተነሳ ነገር ነበር። ባለፈውም የመሻገር ሲቃ ጋር አያይዘህ ያነሳኸው ይዘትን በተመለከተ ወይንም ደግሞ የጻፍከው ለምንድን ነው የሚለውን በተመለከተና ከሱ ጋርም ተያይዞ የተሰጠ አስተያየት ያለው ይመስለኛል። እዛው ደጋገምከው ከሚለው ጋር ተያይዞና ሊትሬቸር መሆን ያለበት ምንድነው በሚል
ማንኛውም ነገር ሊሆን ይችላል it can be funny sad thought provoking or simply beautiful እንደዚህ ያሉ የገለጹት አለና ለምንድን ነው የግድ የሆነ አይነት ይዘት እንዲኖረው የሚጠበቀው ምንም ሊሆን ይችላል አይነት ነገር ያንን ነገር የሚገለጽበት መንገድ ቆንጆ ይሁን እንጂ ምንም ሊሆን አይችልም ምንም ሊሆን ይሆን ያም እኮ ያው ይዘት አው ይዘት ነው ግን ይዘቱ የግድ አሁን እንደዚህ አይነት አይደለም ዘ ሴክ ኦፍ ድራማቲዜሽን አይደለም ለሚያዛቀ አይምሮ አይደለም እንደዚህ ያልክ ይገለጽከው አለ ያ ማለት ከፍ ስላሉ ይዘቶች አይነት ይመስለኛል አይደለ ስለዚህ ነው እሱ ነገር ምንም ሊሆን ይችላል ብቻ የሚገለጽ ነገር ስለሱ እስኪ ጥቂት በል ምንም ሊሆን ይችላልማ ሊሆን አይችልም ማለት እዛው ላይም ኮመል ሰጥቼበታለሁ ስነ ጽሁፍን ሌሎች ለምን ይገለገሉበታል አንዳንዶች ለማዝናናት ነው የሚጠቀሙበት ይላሉ ስባትን በመሳሌ እንጠቅሻለሁ ስባት አይነት ደራሲያን እኛ ስነ ጽሁፍን እንጠቀምበት ህብረተሰቡን ለማዝናናት ነው በቃ just for the entertainment ነው የምንጠቀምበት ሌሎች ደግሞ እኔ ለማስተማር ነው የምጽፈው ከሚሉት ወገን አይደለሁም እነሱን ለመናገር art for the art sake ከሚሉት ወገን ነኝ ግን for the art sake ስትሰሪው ደግሞ ድርሰትን መጻፍ ማለት የመሻገር ፊቃን ታስተዋውቅ የመጀመሪያው ወጥም ሲወጣ ታስተዋውቅ የጻፍኩትን ጽሑፍ አንብበሽዋል የፌስቡክ ገጽ ላይ አጋርቼው ነበር ድርሰት የህይወት ጥናት እንጂ ዝም ብሎ ድርሰት ምንድነው ድራማታይዝ ማድረግ አይደለም የሆኑ ታሪኮችን ከታጥለሽ ትሪኪ የሆኑ ስቶሪዎችን ፈጥረሽ ማድረግ አይደለም ጥናት ነው ጥናት ከሆነ ደግሞ መታሻግሪው ነገር አለ ማለት ነው ጨምሪው ነገር አለ ማለት ነው ከምታቂው አንቺንም ራስሽን የሚያሻግርሽ እኮ ድርሰቱ ራሱ ሂደቱ ራሱ ይጨምርልሽ ነገር አለና ለኔ ማለት ቀልድ አይደለም ድርሰት እንደ ስጽፍም ቅዱስ ነገር እንደ መጻፍ ነው ለኔ ምክንያቱም በጣም ብዙ የሰው ልጅና አምሮ ንቃተ ህሊና ያሻገሩ መጻፍቱን ተመልከቻቸው ከላኡዙ ታውቴቺንግ ጀምሮ በጣም በዘመናት ሂደት ጻፉት ምን ያህል የሰው ልጅ ንቃተ ህሊና እንዳሻገሩ ማየት ይቻላልና ዘመናዊው ሚት ልቦለድ ሆኗል ወይም ደግሞ ቲያትር ነው ወይ ፊልም ነው ሶሻል የበለጠ ፖፑላር የሆነ ዘመናዊ የሚት መፍጠሪያ መንገድ ስለዚህ ያንን መሳሪያ በጣም ትልቅ ቱል ነው ብዙ ነገር ልታሳይበት ትችያለሽ ማንነትሽን ልታሳይበት ትችያለሽ የዘመንሽን ልታሻግሪበት ትችያለሽ የሚቀጥለውን ትውልድ ሁላ ርዕይ ልትቀርጭበት ትችያለሽ በጣም ትልቅ መሳሪያ ነው እጃችን ያለው ግን ደግሞ ካሾፍንበት ካላገጥንበትም እንደዛው ደግሞ እንትን ሊሆን ይችላል አሁን ዘመኑ የሚፈልገው በጣም ቀላሉን ነገር በቃ ፍቅሽ ምታልፊው ነገር ርካሽ ሆኖ ነገር ዋልትን ምናምን ነው የሚፈልገው ግን ጀኒው ነው ደራሲያን ግን ዘመኑ የሚፈልገው ምንድነው ብሎ አይደለም የሚጽፉት እና እኔ ወደ ውስጤ ነው መልከተው ይያለው ማንኛውም ሰው ወደ ውስጡ ነው መልከተ ያለበት መሻገር ከፈለገ ነጋዴ ይሁን ካመራጊ ይሁን ቀብር አስፈጻሚ ይሁን ወደ ውስጡ ሲመለከት ግን የሚያሻገረው የሰንስ ወይም ደግሞ እቺ ሰንስ አሁን ትመጣለች የሚያሻገረው የሆነ ምን አይነት ጭብጥ ምን አይነት እንትን ማምጣት ይችላል እና እንደዛ ነው ከቁርበት የተማከረ አይደለም ባለው እንደውም ይኸውልሽ ሚስቲሲዝም ውስጥ ስትገቢ በተለይ የተሟላዊነት የሚሉት እነሱ ውስጥ ስትገቢ ይሄ ፎርማሊስት የሆነውን ሃይማኖት ትረሸዋለሽ ፎርማሊስት የሆኑት ሃይማኖቶች የሆነ ገነት የሆነ ቦታ የሆነ ከሰማይ ውስጥ ምናምን ሰባተኛው ሰማይ ምናምን ያስቀምጡልሻል ከዛ ሲኦል ሳቱ ማይጠፋ ምናምን ግን ሁሉም ያለው ገነቱም ያለው ግን አንቺ ውስጥ ነው ሚስቲሲዝም የሚነግርሽ እንደሱ ነው መለኮቱም አንቺ ራስሽ ነሽ እና እግዚአብሔር ከባዶ ላይ መዝገነን አንብበሽዋል እዛ ላይ አንድ ጽሑፌ ላይ ምን ይላል እንደው እግዚአብሔርን ማየት ስትሻ መስታወት ፊት ቅረብ ነው የሚለው እና እሱ በልብህ መሻት ይሆን ከሆነ ይሆንልሃል ክፉ ስትሆን ክፉ መልካም ስትሆን መልካም ገብቶሻል እንደዚህ ነው ይሄ አሁን እንግዲህ ለዘመናት አያቶቻችን ቅድማቶቻችን የሚከተሉት የነበረውን ሃይማኖት ያሳሰብ ጥቂት የሰንስ መጨመር ማሻገር ነው የበለጠ ሆሊስቲክ በሆነ በሚያቅፍ ሁሉንም በሚቀበል ድንበሮችን በሚያጠፋ በሚንድ መልኩ ድንበሮቹ መናድ ማለት የበለጠ ተቀባይ ምንድን ነው አክሴፕት የሚያደርግ የበለጠ ልዩነቶችንም የሚቀበል ማንነት ስለመገንባት ነው ኢሰንስ ምናልባት ማንነት ይለው ይገልጸው ይችላል ግን ደግሞ ኢሰንስ በጣም ብዙ ቦታ ሊገባ የሚችል ነው ሰንግለሰብን በእያንዳንዱ ነገር ውስጥ በእውነት ውስጥ ኢሰንስ አለ በጣም ሰፊና ጥልቃል ስለሆነ በአንድ አማርኛ መግለጽ የከበደኝ ልክ ሲቃን ወደ አማርኛ ወደ እንግሊዝኛ መተርጎም እንደከበደኝ ማለት ነው ሁለት መልኩ እንደሱ ነው እና
ይህንን ለማለት ነው የፈለግኩት። ትንሽ ጊዜውን እዚሁ ላይ እንዳንጨርሰው። እሺ እሺ። እንግዲህ በጣም የመሻገር ሲቃ ላይም ባለፈው ብያለሁ፣ በጣም ብዙ የሚነሱ ጉዳዮች አሉት። ግን ወደዚህኛው ደግሞ መሄድ ስላለብን የአድማጮችን ላስቀድምና የኔን ገታ አደርገዋለሁ። የአንቡት አድማጮች አንድ የአድማጭ አስተያየት ወይም ጥያቄ ላስገባ። ዩሴቢ በሚል የሚጽፉ ደግሞ ጤና ይስጥልኝ፣ ይችን ጥያቄ ጠይቂልን። የዕለት ማስታወሻ ሊኖረው አይችልም ወይ? ጽፎስ ቢያስቀምጠውና በሰከነ ስሜት በድጋሚ አይጽፈውም ወይ ብለዋል። ይህንንም እንግዲህ ያለፈውን ሳምንት ላልተከታተሉ አድማጮቻችን ምናልባት ወዲያው መጽሐፍን በተመለከተ የሆነ ነገር ኤክስፒሪየንስ ዘገባ ነው አይነት ነገር ማስከን ያስፈልጋል ያልኩት ላይ ነው። ጥሩ ነው፣ ልክ ነው። እሳቸው እንዳሉት ማድረግ ይቻላል። ማስታወሻ ጽፎ ማስቀመጥ የበለጠ እንዳይረሳ ቆይቶ አስክኖ ሲጻፍ ዲቴሉን ለማምጣት እንዳይረሳ አንኳር አንኳር የሆኑ ነገሮችን ለማምጣት ይጠቅማል። ልክ ነው፣ አንደኛው መንገድ ነው። ይሄኛውን መንገድ እኔ እንትን አላልኩትም፣ ግን ሁኔታው በሆነበት ወዲያው ቅጽበት ላይ ከጻፍሽው ግን የበለጠ ስሜት ነው የሚሆነው። ምንድን ነው አያድግም፣ አይሻገርም። ስታሳድሪው ሲያድር ሌላ ነው ይባላል አይደል? ወይን እንኳን ምንድን ነው የወይን ዋጋው እየጨመረ የሚሄደው ታውቂያለሽ። እድሜው እየቆየ ሲሄድ ወይን በጣም እየጣፈጠ ነው የሚሄደው። እንደሱ ነው ጭብጥም፣ ግን ደግሞ የሆነ ጊዜ መቆም አለበት። ምክንያቱም እኛም ምንድን ነው የቅጽበት ፍጥረታት ነው፣ ለዘላለም የምንኖር ሰዎች አለ። ስለዚህ የሆነ ጊዜ ሊበቃው ይገባል፣ ጽፍ ይገባል። የሆነ ጊዜ ማደር ግን አለበት፣ መስከን አለበት። ወዲያው በትኩሱ ከጻፍሽው ስሜት ነው የሚሆነው። ያም እኮ ግራፕ ሊያደርግ ይችላል፣ አንባቢውም ሊይዝ ይችላል። ግን ያሻግራሉ አንባቢውን፣ አንቺንም አያሻግርሽም፣ አንባቢውንም አያሻግርም። ጊዜያዊ መዝናናት ተዝናኖት ሊሰጥ ይችላል አንባቢው። እንደ አድማጫችን ወይም ተመልካቻችን እንዳሉት ግን ማስታወሻውን ይዞ ተቆይቶ ይጻፋል። ታሪክም ሲጻፍ እንደሱ ነው። ብዙዎቹ በተለይ ግለ ታሪክ አይነት ነገሮች የሚጻፉት እንደሱ ነው። ማስታወሻ ይዛሉ፣ የተደረገበትን ዕለት፣ በዛ ዕለት የሆኑትን ሁኔታዎች። ከዛ ቆይተው ደግሞ ሲጽፉት ማስታወሻውን የነበራቸውን ኢምፕሬሽን ጨምረው አብራርተው ሊጽፉት ይችላሉ። ወደ ልብ ወለድ ስናመጣው ግን ለምሳሌ እኔ አሁን የመሻገር ሲቃን ስጽፍ ከተኖረ ህይወት የሆነ ኢሰንስ ወስጃለሁ ብያለሁ። እቺ ቃል አሁን መታለች፣ የሳቅባት እናልፋለን። እና ልዘግበው ግን አልችልም፣ ምክንያቱም ልቦለድ ነው። ልቦለድ ስለሆነ ደግሞ ልቦለድ ማለት ዝም ብሎ ጀስት ምናብ ወለድም አይደለም። ከነፍስ ጋር ቅመምስ አለው፣ እውነት ነው። ያ እውነት ግን ልክ እንደ ሚት ነው። ተጠየቅ የምጠይቅበት አይደለም፣ በተጠየቅ የምትሞግችው አይደለም። የማይሞገት ነባራዊ እውነት ነው። እና ያንን አሁን በማስታወሻ ይዘሽ በዲቴይል ምናምን በፋክት ምናምን ልታስደግፈው አቺ ብታደረግ ምንድን ነው የገጠመሽን ሁኔታ ትወስጂዋለሽ፣ ታሰክሚዋለሽ፣ ከዛ ታሻግሪዋለሽ፣ በምናብ ታበለጭጊዋለሽ፣ ትጨምሪበታለሽ ምናምን በምናብ ከዛ ወደ ልብ ወለድ መልክ ታመጫዋለሽ። እንደሱ ስትል ይሄኛውም ላይ በፍምሳት ማቃመስ ላይ የምታነሰው አንድ ሀሳብ አለ። የሳህለ ማርያም እንደዚሁ ግለ ታሪክ አስመልክቶ ደራሲ ባሉ ግርማን የሰጡትን አስተያየት እና ከእሱም ጋር እያገናኘው እየሰማሁት ነው። ምናልባት ወይ በኋላ እንመጣበት ይሆናል ነው። አሁን ኮሜንት ታደርጋለህ ስለሚያያዝ ጥሩ ንገርኝ፣ ንገርኝና ማለት አስተያየት የሰጡትን ይሄ ጋዜጠኝነት ተጭኖሃል አይነት ዘገባ መሰለ ሲሉት ነው አይነት ብለ የሰጠው አስተያየት። እሱን ነገር በደንብ እንደምታምንበት ያለው ይሄ ሰከን አድርጎ መጽሐፉን እዛ ጋም ከሳህለ ማርያም እና ደራሲ በዓሉ ጋር እንደዚሁ ከተደረገው ቃለ ምልልስን የጻፍክበት እና ለአንተ የሰጠህን ትርጉም የገለጽክበት አይነቱ መንገድ ነው የመጽሐፍን ነገር በተመለከተ እና ግን ያው አድማጫችን ያሉት መጀመሪያ ላይ መጽሐፉ ጥሩ እንደሆነ በኋላ ማስከንም ቢኖር እንዳይረሳም ጭምር እሱን ወስደን መሄድ እንችላለን። አንድ አስተያየት እንጨምርና ወይ ያልኩትን የደራሲ ተርጓሚን ሳህለ ማርያምን ጉዳይ በኋላ እናነሰዋለን። በጣም መነሳለስላሴ ሳህለ ስላሴ ይቅርታ፣ በጣም ስም አሳሳትኩ፣ በጣም ይቅርታ። የአንድ አድማጭ አስተያየት ላስገባና ወደዛ እናልፋለን። እንደ መንደርደሪያም ይሆነናል በፍምሳት ማቃበስ። እንግዲህ የሌሎቻችሁን ብንቶ ከሰዓት ቁጠባ አንጻር እንደሆነ ተረዱን።
ደጀኒ ተስፋዬ የተባሉ ደግሞ አድማጫችን ኢሜይል አድርገውልናል እና እንዲህ ነው ያሉት። በመጀመሪያ እንዲህ አይነት የመንፈስም የአእምሮም ገበታ የሆኑ መልካም ፕሮግራሞችን በማቅረባችሁ ክብረት ይስጥልኝ። ለወንድሜ ያዕቆብ ፈጣሪ ጨምሮ ጥበቡን ያብዛል። ሀሳቦች፣ ቁጭቶች፣ ምልከታዎች ከሁኔታዎች ጋር ምን አይነት ግብግብና ትግል እንደምታደርግ በውስን ደረጃ እኔም ዘንድ ነበር ሳደምጥ ሳነብ የተጽናናሁት እና የበረታሁት ረጅሙን ጉዞዬን ይበልጥ በርትቼ እንድጓዝ አድርገኸኛል እና በአዲሱ መጽሐፍ ላይ ያሳደርክብኝን የዘመን ቁጭት ጉዞዬም ኑሮዬም ቁጭት ብቻ ሆኖ እንዳይቀር እንዴት አድርጌ እንድቋጨው እና ከነጠላው ወደ ጥበቡ መሻገሪያውን ምዕራፍ ብታመለክተኝ ብለውሃል እና ይህን ሳስብ ምናልባት ከመሻገር ሲቃም ሌላ አዲሱ መጽሐፍህም ማለታቸው የቁጭትን ጉዳይም ሲያነሱ የበለጠ በፍምሳት ማቃመስ አድርጌ ያሰብኩት ምናልባት እሱን አንብበውታል ብዬ እና እሱ ጋር ደግሞ ቁጭት በሰፊው ነው ያለው። እንደ ሀገር እንደ ሕዝብ እንዴት ወደኋላ ቀረን፣ በተለይ ከአክሱም ስልጣኔ ጋር ተያይዞ ታነሰዋለ እና ወደ እሱ እንደርደር እስኪ። ምናልባት የሳቸው ጥያቄ እዚህ ውስጥም ከተመለሰ ወይም አይነው ለብቻው ኮሜንት ካረክበትም የእሳቸው ጥያቄ ድርብ ነው የሚመስለኝ። አሁን እንደ ሀገርም እንደ ግለሰብም ነው። እንደ ግለሰብ ሲሆን እኔ መካሪ ለመሆን እችላለሁ ብዬ አላስብም። ምክንያቱም የእያንዳንዳችን ፍኖት የእያንዳንዳችን ብቻ ነው። የኔ መንገድ የኔ ነው፣ በእኔ ነፍስ ብቻ የሚደረስበት ነው። ሌላ ማንም ሰው ጣልቃ ገብቶ ሊያስተካክለው አይችልም። አንድ የጀርመን ባህል ማዕከል ያሳተመው አንድ አጭር ልቦለድ አስታውሳለሁ። የጻፈው ካፍካ ነው። በጣም የታወቀ ጀርመን አይሁዳዊ ደራሲ ነው። ጀርመን እንኳን አይደለም፣ ቼክ ውስጥ ነው የተወለደው። ብቻ ጀርመንኛ ቋንቋ ተናጋሪ ነበር። የጻፈውን በጀርመንኛ ነው። ስለዚህ እናጠቁታል። ያው ታላቅ ስትሆኝ የኛ ነው የኛ ነው። አዎ፣ እሱ አንድ አጭር ልቦለድ አለችው እዚህ የህግ ከህግ ፊት በሚል የጀርመን ባህል ማዕከል ያሳተመው ላይ የተካተተች ነች። ምንድን ነው የሚለው ካፍካ፣ አንድ ሰው አለ፣ የእሱ ገጸ ባህሪ ነው። ህጉ ፊት መቅረብ ይፈልጋል። ደፈና አይነት ነው፣ ፍንፍን ብሎ የቀረበ ነው እና ህጉ ፊት ለመቅረብ ግን ጥበቃ ወይም ዘበኛው አያስገባውም፣ ጥበቃው ይከለክሏል። እና ጥበቃው እንዲያሳልፈው የመጀመሪያውን በር እንዲያሳልፈው ይለማመጣል። እሱ መታያ ይዞ ይመጣል፣ አንዳንድ ነገር ይዞ ይመጣል። ጥበቃውም ይቀበለዋል። አልቀበልም አይለውም። የምቀበልህ ግን ብሰጠው እኮ ያስገባኝ ነበር ብለህ እንዳትቆጭ ነው ይለዋል። እና ቀበልሃለሁ ግን አላስገባህም ይለው። ለረጅም ዓመት ይሄን ያደርግ ነበር። ጥበቃው ያስፈራረው እኔን አሁን ገፍትራኝ ብታልፍ እንኳን የሚቀጥለው ጥበቃ ደግሞ ከኔ የበለጠ ጠንካራ ነው። እሱ በቃ እልሃ እንዳትል ነው የሚያደርግ እያለ ያስፈራ። እሱን ብታልፍ ደግሞ ሌላ ደግሞ ጠንካራ አለ እያለ ያስፈራረዋል። መጨረሻ ላይ አረጀ ሰውየው እና ጥበቃው ተገነዘበ። ሰውየው ከዚህ በኋላ እንደማይመለስ በቃ ዳዴ እያለ ነው የመጣው። ለመጨረሻ ጊዜ እንደመጣ አወቀ እና ምንድን ያለው እቺ በር ለአንተ ብቻ የተከፈተች ነበረች፣ በዚህ በኩል ከአንተ ውጭ ማንም አይገባም። አሁን ከዚህ በኋላ አንተ ስለማትመጣ ይኸው ዘገዋለሁ ይለዋል። ይፈልጋል ስታሚና ይፈልጋል እንትን። ስለዚህ ሰውየው እምቢ ብሎ ማለፍ ነበረበት፣ ጥሶ መሄድ ነበር። ምናልባት ይሄኛው ጥበቃ ሲያስፈራራ ምናልባት ሌላ ጥበቃ አይኖርም ይሆናል። ገብቶሻል? ቢያልፍ ኖሮ በቃ ከዛ በኋላ የጣፋንታውን መንገድ አገኘው ማለት ነው። እንደዛ ነው ህይወት እና የምትጋፈጭው ነገር አለው እና ደግሞ ያ ደግሞ ያቺ በር ለአንቺ ብቻ የተከፈተች ነው። ሌላ ማንም ሰው እጅሽን ይዞ ያሻግርሽ። ሌሎች ሰዎች ኢሰንስ ሊሰጡሽ ከእነሱ ትማሪያለሽ፣ ግን እነሱን ግን አትሆኑ። ከደገምሽ አይሆንም። ህይወትም ድርሰትም መድገም መረገም የራስሽን ህይወት ነው። አሁን ለአድማጫችን ነው አስተያየት እየሰጠው ያለሁት እና የእሳቸው መንገድ በእኔ ምክር በእኔ ተግሳጭ ወይ በሌላ በማንም ሰው ተግሳጭ ወይም ምክር የሚቃና የሚፍኖት የሚያበጅ አይደለም። በእሳቸው ነፍስ ጥረት እና ትግል እና መጠራት ያንን በመከተል ነው ሊሆን የሚችለው። ወደ ቁጭትሽ ስመጣ በጣም እውነት ለመናገር በጣም ልንቆጭ ይገባ ነበር። እንደ ህዝብም ጥቂት ሰዎች ናቸው ቁጭት እንትን ያላቸው። ሶስት ሰዎች ነው የምትጠቅሰው? አይ ሶስት ሰዎች እኔ ያው በንባብ የደረስኩባቸው ነው እንጂ እነሱ ብቻ ናቸው ማለት አለ። ብዙ ሺህ ሰዎች ይኖራሉ። ግን ደግሞ ከዚህ በፊትም የተለያዩ ፕሮግራሞች ላይ ይህን ነገር ተናግረዋለሁ። የአንድ ህብረተሰብ የአንዲት ሀገር ህዝብ ቢበዛ 10% ነው አብዛኛውን ነገር የሚቆጣጠር ማለት ኢኮኖሚክ የሆነውም ፖለቲካል የሆነውም ሃይማኖታዊ የሆነውን ትሬንድ ባህል ስነ ባህላዊ የሆነውን ነገር የሚሰራው የሚያሾረው የሚቆጣጠረው የሀገሪቱ ህዝብ 10% ማይሞላው ነው። አሜሪካ ብትሄጂ አሜሪካ ብዙ የነቃ ነው፣ ከኛ የተሻለ በትምህርትም የተሻሉ ናቸው፣ ተደራሽነት አለው፣ አብዛኛው ህዝብ ከተሜ ነው፣ ቴክኖሎጂው ኢንፍራስትራክቸሩ በጣም የተሟላ ነው። እዛም ውስጥ ግን ብትሄጂ ስለ አሜሪካ ፕሬዚደንት
ብዙ ግድ የለው በርካታ ሰው ታገኛለሽ ቢበዛ ከነሱ ጋር ይሄ ቫይታል ፊውል የሚለው 10% ይደርስ እና ጋስት መጪ 2% ቢሆን 100 ሚሊዮን ህዝብ ያላት ሀገር ውስጥ 2 ሚሊዮን ማይሆኑ ሰዎች ናቸው ብዙ ነገር የሚቀየሩት በአጠቃላይ ደግሞ የሰው ልጅ አስተሳሰብ ንቃተ ህሊና ፈጠራ ያሻገሩት ደግሞ ከሱም የሚያንሱ ሰዎች ናቸው ጥቂት 1000 ማይሞሉ ሰዎች ናቸው ቢቆጠሩ እነሱ ጥቂቶቹም ቢኖሩ ኖሮ ነው አው ከባዶ ላይ ይሄን በደንብ አንስቻለሁ አይተሽ ከሆነ ነጠል ብለው ይቆሙ ህይወትን አጠቃላይ ስነ ተፈጥሮን ተነጥለው ያዩ ጥቂት ሰዎች ናቸው የሰው ልጅ ህይወት ያሻገሩት ለካውን በፍምሳት መጽሐፍ ውስጥ ባላካተተው መጽሐፍ ቆጣን በኋላ ሐሳቡን ያዳበርኩት ነበርና ይሄ የሳት የሰው ልጅ ሳትን ሲያገኝ ከተራ አውሬነት ወደ ሰውነት ቆታዊነት ሁሉ ያልከ ወደዛ ተሻገረ ብያለሁና እንግዲህ መጀመሪያውን ሰው ያገኘውን የመጀመሪያውን ሰው ታገኘት ወጪ ሚሊዮን ሰዎች አሉ አንድ ሰው ነው የሚሆነው ያንን ባህል ግን ወደ ህዝብ ወደ ሰዎች አሰረጸ አሳን ሰው የጥቂት ሰዎች ናቸው ያንን እሳት ወደ ኤሌክትሪክ ኃይል የቀየረው ደግሞ አንድ ሰው ሚካኤል ፋራዳይ ገባሽ ይሄንን ለመቀየር ግን ከ60 ሺህ በላይ ተወደዶች ወስዷል እና እኛ ጋር አሁን የጠፋው ቁጭት ነው ብዬ ነው ማስበው ማንኛውንም ስልጣኔ የማንኛውም ሀገር እድገት በነዛ ቫይታል ፊዎች ቁጭት ነው የሚፈጠረው ብዬ ነው ማስበው እኛ ጋር ያሉት ቫይታል ፊዎች ግን የሚቆጩ አይደሉ ከተቆጩም ስልጣን ለማግኘት ነው ልክ ኑሯቸውን ሲያደላድሉ ሌላውን ሰው ህብረተሰቡን ሀገሪቱን ይረሷታል የራሳቸው ምቾት ላይ ዘፍ ይላሉ ያለው ነገር እሱ ነው አሁን የሚሰደዱትም የኛ ሰዎች እጥጪ በቃ እንደምንም ብለው የራሳቸው ኑሮ ለማደላደል እንጂ ሀገሪቱን ለማሻገር እንደ ህዝብ የተሻገርን ለመሆን አይደለም ብዙ ቁጭት ያለው አሁን ቻይናዎች የሄዱበት መንገድ ስታይ በተለይ በ1920ዎቹ ብዙ ዲያስፖራ ቻይና ምን ያህል ቻይና እንድትቀየር ብዙ እንደጣሩ ኢቭን ማናቸው አንድ በ1920ዎቹ ወደ አውሮፓ ሄዶ የነበረ የኛ 1910 አካባቢ ዲፕሎማቲክ ሚሽን ማናቸው ብዙ መጽሐፍት አላቸው እንግሊዝ ሀገር ነው የሞቱት ስማቸው ብዙ ጊዜ ይጠፋኛል ኤኒዌይ ዋዜማ ሚል የታሪክ መጽሐፍም አላቸው ህሩይ ወልደስላሴ ብላቴን ጌታ ህሩይ ወልደስላሴ እሳቸው አንድ ቻይናዊ ያገኛሉ መርከብ ላይ በዛ ዘመን እንግዲህ በ1910 አይ ቲንክ ከአንደኛው ዓለም ጦርነት በፊት ነው እና ያ ቻይናዊ ምንድን ነው የሚላቸው የተናቅን ህዝቦች ነን እና እኔ አሁን ወደ አሜሪካ እየሄድኩ ነው ልማር ነው የሚሄደው አሜሪካዊ ሳምቲንግ እና ማንበብ አለብን ከዚህ ድንቁርና ከዚህ ውድቀት ልንወጣ የምንችለው ስናነብ ነው ንባብ ያስፈልገናል የሚል ነገር ይነግራቸዋል እሳቸው እንግዲህ ቻይና የዚህ ሰው ቁጭት የሱ ብቻ አልነበረም አይሽ የበርካቶች ነበረ አሁን ቻይና ቢያንስ በኢኮኖሚክ በሆነው ነገር ምን ያህል እንደተሻገሩ ታውቂያለሽ ቢያንስ አይራቡ እንደኛ እኛ አሁን በሀሳብም ተርበናል በምግብም ተርበናል በሁለቱም መንገድ ነው የተራብነው እና ይሄ ነው እንግዲህ ያለው ነገር ያንን ቁጭት መፍጠር አልቻልንም ይሄ ቫይታል ፊው ያልኩሽ የሀገሪቱን ሁለንተናዊ ሁኔታ ቆጣጠራል የምትይው ቁጭት የለውም ይሄ አይነት ቁጭት የለውም ቁጭትም ከሆነ የራስን የግል ስልጣን ወይ ሀብት የማካበት ነው እና ወዲያው የሚረካ ነው በቃ የሚፈልገውን የዕለት ነገሩን ብቻ ነው የሚፈልገው እንግዲህ በጥያቄች ደግሞ እያዳበር ነው እንሄዳለን ስለዚህ ቫይታል ፊው ነው ማለትም አንችልማ እንደዛ ከሆነ አይደል ነው አልተደመጠም ይሆን ቫይታል ፊውማ ነው አሁን ለምሳሌ እንግዲህ ከአንድ ሺህ ዓመት በላይ የሚሆነውን የፊውዳል ስርዓት የገረሰሰው በዛ ዘመን የነበረው ጥቂት ቀለም የቆጠረ ከሁለተኛ ሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ የነበረ ተማሪ ነው በጊዜው ምን ያህል ይሆናል ብትይኝ አሁን ስፔሲፊክ ቁጥሩ የለኝም ግን ከመቶ ሺዎች አያልፍም ቢበዛ እንኳን ገባሽ የሀገሪቱ ህዝብ ግን በጊዜው እስከ 35 ሚሊዮን ምናምን ሊገመት ይችላል ገባሽ ከዛ 35 ሚሊዮን ህዝብ ግን ጥቂት ተማሪዎች ናቸው ያንን ለውጥ ያመጡት ያንን መሬት ላራሹ የሚል ጥያቄ ይዘው ለአመታት ታግለው ደምተው ሞተው ተሰደው የፊውዳል ስርዓቱን እስከመጨረሻው አንኮታኮቱት እነሱ ናቸው እና ያ ትውልድ ምን ያህል ትንታግ እንደነበረ ታውቂያለሽ ግን መጨረሻ ላይ ግን የተሳሳተው መንገድ ነው የመረጠው በእኔ ግምት የተሳሳተው መንገድ ነው የመረጠው እና ፍጹም ፊውዳል ከነበረች ፍጹም ከዓለም ተነጥላ የራሷ ባህል ስሪት ቅኝት ከነበራት ሀገር ድንገት ወደ ሶሻሊስት ቅዠት ውስጥ ነው የገባችው ያው የሆነው ነገር አሁንም ድረስ የሚታይ ነው የሆነው ነገር እና ግን ያ ቫይታል ፊው ግን ትርጉም ያለው ለውጥ መምጣት ይችላል አሁን ያለውስ አሁን ያለው ያ የመለወጥ ፍላጎት አለ ወይ አሁን ያለው ትውልድ አንዳንዶች ይሄ ትውልድ ተበድሏል ይሄ ትውልድ እንዲህ ብሏል ሲሉ ሰማሉ ይሄ ትውልድ ተበድሏል ብያላችሁ ከተበደለም በራሱ ነው የተበደለው ምክንያቱም ትውልድ የራሱን ዕጣ ፈንታ የሚሰራው ራሱ ትውልዱ ነው ሌላ ማንም የተቃና መንገድ ደልድሎ ወይ አዘጋጅቶ ይጠብቀው አይችልም
እያንዳንዱ ትውልድ የራሱ አድዋዎች አሉት፣ የራሱ ፈተናዎች አሉት፣ የራሱ ሞሶሎኒ አለው፣ የራሱ ወራሪ አለው። ያንን መጋፈጥ ነው። ምናልባት የኛ ዘመን ሞሶሎኒ ቲክቶክ ሊሆን ይችላል። ልብቶሽም ግን አለ ወይ አስታሚና ካልሽኝ፣ ይሄ ትውልድ ኮንፈርት ዞን ውስጥ መኖር የሚፈልግ ነው። ምንም መታገል አይፈልግም። ምንም ንባብ የለውም፣ ማንበብም አይፈልግም። በቃ ቀልድ ብቻ ነው የሚያሳድደው። ብዙ ነገር ማለት ይቻላል፣ ግን ይህ ትውልድ ተበድሏል ሲባል ግን ደስ ይለዋል። በቃ መደበቂያ ስለሚፈልግ እና እውነት ለመናገር ይህ ትውልድ በጣም ምህረት የለሽ ሆነ ልንታቸው የሚገባ ትውልድ ነው። ምንም ነው ያልሰራው፣ ምንም ነው መፍጠር ያልቻለ፣ ምንም ነው የስልሳው ትውልድ ያነብ ነበር ይጽፍ ነበር ቢያንስ የተሳሳተውን መንገድ መርጦ እኛንም ወደ ተሳሳተ አቅጣጫ ሀገሪቱንም ወደ ተሳሳተ አቅጣጫ ቢከታትም ግን ፍላጎት ነበረው፣ ሀገራዊ ስሜት ነበረው። ከራሱ ያላለፈ አላማ ተሰጥቷል፣ ዋጋ ከፍሏል፣ ደምቷል። ወቅቶሻል። ይሄኛው ትውልድ ግን ምንድነው እያደረገ ያለው ካልሽ፣ ኮራጅ፣ የሚያምታታ ከፈተና ጀምሮ ሁሉን ነገር የሚያምታታ የሚኮርጅ፣ ቆርጦ የሚቀጥል፣ የማይጨምር የማያሻግር ትውልድ ነው አሁን ያለው፣ እኛ ዘመን ውስጥ ያለው ትውልድ። ምናልባት ይሄ እንግዲህ ራሱ ትውልዱ እንደዚህ ስለሆነ አይደለም። አንዳንድ ጊዜ ትውልድን ሰርከምስታንሶች ናቸው የሚሰሩት። የዓለም አቀፍ ያኛው ትውልድ የሚሰራዋል። ያ ልክ ነው። ዞሮ ዞሮ ግን ያው በፍምሳት ራሳችንን ማየት አለብን፣ መተቸት አለብን። ልክ ነው፣ ልክ እኮ ነው። አንዳንዴ ያ ትውልድ ተብሎ ሲወቀስ፣ እኔም ሊወቀስ የሚገባበት በርካታ ጉዳዮች አሉ። አንዳንድ ትርክቶችን ከሀገራዊ ሁኔታ ጋር በበቂ ሁኔታ የማይዛመዱ ጭምር ማምጣት እንዲህ ምናምን ብለህ የምትጠቅሳቸው እነሱን ራሱ ግን የሆነ ነገር ለማግኘት ሀገር ለማሻሻል በሞከረው ሙከራ ውስጥ ነው። ያንንም እንደሱ አይነቱ ነገር አሁን በበቂ ሁኔታ አለ ወይ? ያን ጊዜ ባለው አይነት ቁጥር አሁን አለ ወይ? የሆነ ግልብነት አይበዛም ወይ ምናምን ብዙ ነገር ስትጠይቅ፣ ወደ ራሳችን በጣም ማየት እንዳለብን መቆጨት እንዳለብን ይገባኛል። እና አንተም የምትጠቅሳቸው እነዛ ጥቂት ሰዎች ሁሉም እነዚህ ብቻ ናቸው ማለት አይደለም ብለህ ቅድምም የተነሱት እነ ገብረሕይወት ባይከዳኝ እንደዚህ አይነቶቹ ሰዎች ማለት ነው። እንደዚህ አይነት ስንት ሰዎች አሉን? በአንድ በኩል ያሉንንስ እንሰማቸዋለን የሚለውም ራሱ ደግሞ አንድ ነገር ይመስለኛል አይደል? የመስማቱም ጉዳይ ጆሮ የመስጠቱም ጉዳይ አይነት ነገር እሱስ አሁንም ያን ያህል ሰው የማጣት ጉዳይ አይመስለኝም። ግን ምናልባት የመደመጡ ጉዳይ ለምንድን ያደረገው? ገብረሕይወትን አንስተሻል። በዚህ አጋጣሚ እንደው እንትን ብለ ነው ገብረሕይወት ባይከዳኝን የሚያክል ኢትዮጵያዊ እኔ ተፈጥሯል ብዬ አላስብም። በጣም እንደሳቸው አይነት በጣም ብሩህ አእምሮ ያለው እንደሳቸው አይነት ከፍተኛ የሆነ ቁጭት የነበረው ምልሽ አጼ ቴዎድሮስም ቁጭት ነበራቸው ብያለው። ፊታውራሪም ቢሆን አንድ ሰሞን ቁጭት ነው እንጂ ከዛ ተመልሰው ብዙም ትርጉም ያለው መቆጨት ውስጥ ሲገቡ አታያቸው። ማለት በእርግጥ ዘውዱን ለመቀየር ዘውዱን ወደ ምንድን ነው ህገ መንግስታዊ የዘውዳዊ ስርዓት እንዲሆን ለማድረግ ሞክረዋል። ህገ መንግስታዊ ስርዓቱ ህገ መንግስቱን የጻፉትም እሳቸው ናቸው የሚሉ ይችሉትን ያህል ታግለዋል። ኃይለስላሴንም ቻሌንጅ ያደረጉ ነበር። እንደውም የእሳቸውን ግለ ታሪክ ካነበብሽው እኔ ከሌለው ኢትዮጵያ የለችም ብለው በድፍረት በትምክህት እስኪናገሩላቸው ድረስ አጼ ኃይለስላሴ ፊታውራሪ እንደዛ እስኪሏቸው ድረስ ንጉሱንም ታግለዋቸዋል። የነጋድራስ ግን በጣም ይለያል። መጽሐፎቻቸውንም ስታይ በጣም የሚገርም ቁጭት ነው ያላቸው፣ ስለ ኢትዮጵያ ያላቸው ህልም እና ደግሞ የእሳቸው ሀሳቦች ቢተገበሩ ኖሮ በአጭር ጊዜ ሀገሪቱን መቀየር ይቻል ነበር። እና አርቲፊሻል የሆነ ለውጥም አይደለም፣ እንደ ቻይና አይነት አርቲፊሻል ለውጥም አይደለም የሚመኙት ለሀገሪቱ። ብዙውን ነገር መቀየር እንደሚቻል አውቀውታል። መጽሐፎቻቸው በጣም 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 የሚያስደንቁ ናቸው። በዛ ዘመን ለዛውም ኢኮኖሚክ ነገሮችን ላልተማሩ ሰው ኢኮኖሚክስ ላልተማሩ ሰው ይህን እንዲህ አይነት የሚያስደንቁ ሀሳቦች ማንሳት መቻል በጣም የሚገርም ነው። እና ብዙ ለዛውም ጥቂት እድሜ ነው የኖሩት እሳቸው፣ 30 ምናምን ውስጥ ነው የሞቱት። በልጅነታቸው ነው ገና እንትን ያሉት። 33 እንደዚህ ነው የሞቱት። በልጅነታቸው ነው የሞቱት። ወደ ኢትዮጵያም የተመለሱት ረጅም ጊዜ ቆይተው ነው ውጭ ሀገር። እና ጥቂት ጊዜ ነው ኢትዮጵያ ውስጥ የኖሩት። በዛች ጥቂት ጊዜ ግን ከፍተኛ የሆነ ቁጭት ተሰምቷቸዋል። እና የሀገሪቱን ሁለንተናዊ የሆነ ነገር በተለይ ኢኮኖሚክ የሆነውን ነገር እንዴት ማሻገር ይቻላል የሚለው ላይ በደንብ ፍኖተ ካርታ እየቀረጹ ነበር። የሚጽፏቸውን መጽሐፍት ስታይ የሀገሪቱን ኢኮኖሚ፣ የንግድ፣ የእርሻ ሁኔታ እንዴት ማሻሻል ይቻላል የሚለውን በጣም በጣም ትርጉም ያላቸውን ስራዎች ይሰሩ ነበር። ግን ያንን አሁንም ድረስ ያለው ትውልድ ጥቂት ሰውን ያነበረው አልተተገበረምም። የግድ የእሳቸው እንደው
ሙሉ ለሙሉ መሬት ላይ ወርዶ ይተግበር ማለት አይደለም ግን ቢያንስ ከዛ መነሳሳት ቁጭት መውሰድ ነበረብን እንዴት ነው አገሪቱ ያላትን ሀብቶች ወንዞች ሃይቆች ወደ ልማት መቀየር የሚቻለው እንዴት ነው አገሪቱን ይሄ ባህላዊ አስተራር ዘዴ ማዘመን የሚቻለው የሚለው ነገር ላይ በጣም በጣም ጥሩ ጥሩ ሐሳቦችን ያነሱ ነበር ከፍተኛ የሆነ ቁጭት ነበራቸው በሳቸው ደረጃ እኔ ተቆጨም ሰው አላየሁ ጥቂት ሰዎች እንኳን በሳቸው ደረጃ ቢኖሩ ነው ብዙውን ነገር መቀየር ይቻላል በዛም ልክም የተነገረላቸውም ሰው አይደሉም እውነት ለመናገር በተለይ የስርዓትን ጉዳይ በተመለከተ የሚያነሱት ሐሳብ አሁን ካለንበትም ዘመን ጋር እንዴት ነው ልክ ነው አምሮ ባላቸው ህዝቦች ዘንድ ስርዓት ምንም እንትን ብየዋል አይትሽ ከሆነ የኢትዮጵያን ስልጣኔ ወደ ኋላ ካስቀሩት ነገሮች አንዱ ስርዓት አልበኝነት ነው አምሮ ባላቸው ህዝቦች መካከል መንግስት ማለት ስርዓት ነው ነው የሚሉት እና ሲስማ ህዝብ ሲስማማ ብቻ ነው ያንን ስርዓት የሚመርጠው እንጂ ህዝብ አሁን በእኛ ደግሞ ብታቂው ነው አሁንም ድረስ ባሉት ከንጉሳዊ ስርዓት ወደ ፌደራላዊ ስርዓት መጣን ካልንም በኋላ ግለሰቦች ልክ እንደ እግዚአብሔር ምንድነው ሲግመ እግዚአብሔራዊን እንደሚሉት ነገስታት ፈላጭ ቆራጭ ስልጣን ያላቸው ፈለጉትን ይመሹም ይፈልጉት እስከፈለጉት ድረስ ስልጣን ላይ መቆየት ስልጣን ያላቸው ምክንያቱም ይሄ የህዝብ ንቃተ ህሊና ደሞ አምባገነኖችን የሚያስተናግድ ስለሆነ ነው እናሳቸው ግን የሚሉት አእምሮ ባላቸው ህዝቦች ዘንድ መንግስት ስርዓት ህዝብ ሲፈልገው ይቀየራል ህዝብ ካልፈልገው ይቀየራል ሲፈልገው ደግሞ ይቀጥላል እኛ ጋር ያን ማምጣት ይችላል አሁን እንኳን ማምጣት ይችላል አለ እንግዲህ ይሄን ሳው እሳቸው የጻፉት በልጅ ያሱ ዘመን ምናምን አጼ ምኒልክ እንኳን ሳይሞቱ ምናምን ነው የጻፉት አጼ ምኒልክና ኢትዮጵያ የሚለው መጽሐፍ ከእቴጌ ጣይቱ ጋር ተጣልተው ወደ ደቡብ ወደ ሱዳን ሸሽተው በነበረ ጊዜ አዎ ለተወሰነ ጊዜ እዛ ቆይቷል እዛ ሆኖ ነው የጻፉት ምን ያህል ቁጭት እንዳላቸው ታቂ ተጣልተው እንኳን ስቲል በግል ስለደረሰባቸው በደል አይደለም ያወሩት አሁን ያፈርክ ተክለየሱስን ተመልከች ሌላ ነው ዳይሜንሽን የስታቸው ግን ደስተው አይደለም ስለ ኢትዮጵያ ነው እንትን ቁጭታቸውም ስለ ኢትዮጵያ ነው እና ልክ ተጌታይ ሲነሱ ከስልጣን ተመልሰው ወደ ሀገር መጡ አሁንም ቁጭት ወይ ደግሞ እንዲደረሰብን ተበደልን አይነት ነገርም ሲጽፉ አጣይ ቁጭታቸው ሀገሪቱ ነች እና ብዙ እንደዚህ አይነት ሰዎች መፍጠር ብንችል ኖሮ እነሱን ደግሞ የሚቀበል ህብረተሰብ ቢኖረን ኖሮ እንደ ህብረተሰብ ምክንያቱም መጽሐፌም ላይ አይተሽዋል የመጀመሪያው ጽሑፍ ላይ አሰላሳዮችን መፍጠር እና እነሱንም መርቸር ማድረግ መመገብ የማይችል ህብረተሰብም ስለነበረ ነው መሻሻል ያልቻለው የሚል አንደኛው ቁጭት ይሄ ብቻ ነው እያልኩ አይደለም አንደኛው ቁጭት ግን እሱ ነው ነጋድራስ ገብረሕይወት ባይከዳኝ ለእኔ ከአሰላሳዮች መሀል ነበሩ እሳቸው በደንብ መፍጠር ከቻለ ከዘርዓ ያዕቆብ በኋላ የመጡት ዋነኛው አሰላሳይ እሳቸው ናቸው ነው ብዬ ነው የማስበው ግን እንደዚህ አይነት ሰዎችን መርቸር እናደርጋለን ወይ ሀሳቦቻቸውን እንትንላለን ወይ ዋጋ እንሰጠዋለን ወይ እናሳድገዋለን ወይ ትርጉም ባለው ሁኔታ ቁም ነገር ላይ እናወራለን ይሄ በጣም አሁንም ድረስ የሚያሳስብ ነው አሁንም ድረስ ቆርጦ የመከተል ቀላሉ መንገድ የመምረጥ ዝንባሌ ውስጥ ነው ያለን በዚህ መንገድ ከቀጠልሽ ደግሞ ያ ቀኝ ተገዥ ሆነሽ ነው የምትቀጥይው ቀኝ ግዛቱ ይቀጥላል አዎ እውነት ነው እንግዲህ የገብረሕይወትንም እንደዚሁ በሰፊው ያነሳህበት ለምን ወደ ኋላ ቀረን የሚለውን በተመለከተ ካክሱም ስልጣኔ በኋላ ምንድነው ይሆን ነው የሚለውን ጥያቄ ለመመለስ ሄድክባቸው የተለያዩ ማጣቀሻ መጻፍትን እየጠቀስክ አንደኛው ሐሳብ ይሄኛው ነው ስርዓት አልበኝነትና የፍትህ ጦት ይያልክ የሳይንሳዊ አስተሳሰብ ጦት እንደዚሁም ደግሞ የሐሳቢያን ጉዳይ እንደገና ሐሳቢያን የተያዙበት መንገድንም ደግሞ ታነሳለህ የመጉደል ጉድ ብቻ ሳይሆን ያሉትንስ እንዴት ነው ያዝናቸው የሚለውን ነገር እና የረሃብ የጦርነት የቸነፈርን ጉዳይ በርካታ ነገሮችን ነው የምታነሳው እና አንብቡት ነው የምንለው በዚች ጊዜ ምንም ልንነካካው እንኳን አንችልም በፈመሳት ማቃመስን አንብቡት በጣም መነበብ ያለበት መጽሐፍ ነው ግን ከዚህ ጋር ተያይዞ ለምን የሚለውን ለማየት ሄድክባቸው የጠቀስኳቸው ሌሎችም ያልጠቀስኳቸው አሉ ወደ ሌላ ጥያቄ ከማለፌ በፊት ብትጨምርበት ደስ ይለኛል ይሄኛውን ሳልለው ባላልፈው የምትለው በርካታ ጉዳዮች ቢኖርም ቢያንስ አንድ ነገር ማለት ነው አዎ ማለት በርካታ ጉዳይ ነው ያለው ዞሮ እንግዲህ በፍምሳት አሁን እያወራንበት ያለው ከ11 ጽሑፎች አንዱ ነው ገና አዎ አዎ ብቁሩን መልአክና ነጩን ሰይጣን ፍለጋ የሚለው ለምን ወደ ኋላ ቀረ ነው አንዳንድ ሰዎች ሚስ አንደርስታንድ ያደርጉታል ጽሑፉ ይሄ ያለ ነገር ነው በብዙ መጽሐፎችም ላይ እንደዚህ አይነት ነገሮች ይገጥሙኛል እና ጽሑፉ ታሪክ አይደለም የጻፍኩት ታሪክ እንደጻፍኩ አድርገው ያሰቡ ሰዎች አሉ የኢትዮጵያን የ3000 ዓመት ታሪክ
በስልሳ ገጾች ሊጻፍ አይችልም። ሲጀመር ነው ጽሁፉን የጀመርኩት እንደ መግቢያ መግቢያ ልጻፍ ብዬ ነው የተነሳሁት። ግን ሀሳቡ እያደገ ሄደ እያደገ ሄደ። የሚገርምሽ ማተሚያ ቤት ባይገባ ኖሮ አንድ ሳምንት ቢያድር ኖሮ እንደገና ጽፎ ነበር፣ ሪሻፍል አድርገው ነበር። ምክንያቱም ይሄ የእሳት ከእሳት ጋር የተያዘው ሀሳብ መጣልኝ፣ ብልጭ አለልኝ እና የማንጸሪያ የማንበቢያ መነጽር አግኝቼ ነበር። የኢትዮጵያን ይሄን አሁን ወደኋላ የመቅረታችንን ቁጭት በእሳት መነጽር ነበር የማየው፣ በምድጃ በመሰዊያ እና በማቅለጫ። አዎ ወደፊት መጻፊያ አይቀርም ይሄ፣ ምክንያቱም በጣም ትልቅ ሀሳብ ነው። ባክኖ መቅረት የሌለበት ሀሳብ ነው። ያው እኛ ሀገር ስለሆነ እንጂ ሌላ ሀገር ይሄ ትልቅ ግኝት ነው እና በየዩኒቨርሲቲ የተጋበዝሽውላ ሌክቸር ትሰጭበታለሽ። ምክንያቱም የኢትዮጵያን ብቻ አይደለም የዓለምን ታሪክ በእነዚህ በእሳቱ መነጽር መጻፍ ይቻላል። የሰው ልጅ እሳቱን ከማግኘቱ በፊት ምንም ነበር፣ ተራ አውሬ ነበር፣ ሜረቢስት ነበር። እሳትን ሲያገኝ ግን በአንድ ጊዜ ሁሉን ሀይለት ማየት ሆነ፣ ሀይል ስልጣን አገኘ፣ ሁሉን ነገር አገኘ። ምክንያቱም እሳቱ ምን ሰጠው? መጠለያ ሰጠው፣ ምግብና ውስጥ ለመብላት አቅም ሰጠው፣ ሙቀት ወይም ራሱን የሚከላከልበት ሁኔታ ሰጠው። ስለዚህ በርካታ ነገሮችን አገኘ። ኢንቬንት ማድረግ ቻለ እሳቱን ተጠቅሞ፣ ድንጋዮችን ወይም ደግሞ ብረትን እያቀለጠ አፈሩን ወደ እሳት ይጨምራል። አፈሩን ሲያቀልጥ ሲያነጥር ብረት ማግኘት ቻለ። ከዛ ብረት ትንንሽ ሹል የሆኑ ነገሮችን ለማደኛ ለመቁለጫ የሚሆኑ ነገሮችን መፍጠር ቻለ። እሳቱን ሲያገኝ ምድጃ ፈጠረ። በምድጃው ዙሪያ መኖር ጀመረ፣ ቤተሰብ መሰረተ። በምድጃው ዙሪያ ተረቶችን መፍጠር ቻለ። ተረቶቹ ደግሞ ምናምን እንትን አደረጉለት። ይሄ እንግዲህ ምንድነው ሊኒየር የሆነ ሂደት አይደለም፣ ዝም ብሎ ከሀስከፐ የመሄድ አይነት ሊኒየር የሆነ አይደለም። በየመሀሉ ብዙ መቆራረጦች፣ ብዙ ለውጦች፣ ብዙ የቅርጽ የመልክ ልዩነቶች ፈጥሯል። ግን እሳቱን የፈጠረው የሰው ልጅ አሁን እስካለው ዘመን ድረስ በእኔ ግምት አራት ትልልቅ ግኝቶችን ፈጥሯል። የመጀመሪያው ግኝት እሳት ነው፣ ዲስከቨሪ። ከዛ ቀጥሎ የመጣው ትልቁ ግኝት ደግሞ በእኔ ግምት የማተሚያ ማሽን ነው። በርካታ ነገሮችን ሪቮሉሽናይዝ ያደረገው እሱ ነው። ከሱ ቀጥሎ የመጣው ሁለተኛው ግኝት ኤሌክትሪክ ነው። የመጨረሻው ሶስተኛው ግኝት እንትን አራተኛው ግኝት ኢንተርኔት ነው። እኔ እና አንቺ እንኳን ይሄው ከ12000 በማይል በላይ ርቀት ውስጥ ሆነን ግን እንዲህ አጠገብ ለአጠገብ ያለን ያህል ቁጭ ብለን እንድናወራ ማድረግ የቻለው ኢንተርኔት ነው። እነዚህ አራት ግኝቶች ከአራቱ ግኝቶች ሶስት አውሮፓዊ ናቸው። ይሄ ሊያስቆጭም ይገባል። እኛ እንደ ህዝብ እንደ አፍሪካዊ ምንም ማዋጣት አልቻልንም ማለት ነው። ምክንያቱም በእነዚህ ውስጥ ደግሞ ብዙ ነገር አለ። በማተሚያ ማሽን ውስጥ ሌሎች በርካታ ዘርፎች የማተሚያ ማሽን እያደገ እየተቀየረ እየተለወጠ ምን ያህል ዲጂታል ዘመን ላይ እንደገባ አይተሽዋል። ኤሌክትሪክ ምን ያህል ብዙ ነገሮችን እንዳሻገረ በአጠቃላይ ኑረታችን እንደቀየረ ታውቂያለሽ። ኢንተርኔት ዓለምን ወደ አንድ መንደር ማምጣት ችሏል። እንግዲህ ማተሚያ ማሽኑ፣ ኤሌክትሪኩም፣ ኢንተርኔቱም አውሮፓዊ ናቸው፣ የአውሮፓ ሰዎች ግኝቶች ናቸው። ስለዚህ ልናጠናው የሚገባ ነገር አለ ማለት ነው። እዛ አካባቢ የእነዚህ ሰዎች አእምሮ እንዴት ነው ለእንደዚህ አይነት ፈጠራ ለእንደዚህ አይነት የማያቋርጥና በየዕለቱ የሚታደስ ለውጥ ሊነሳሳ የቻለው አእምሯቸው እንዴት ነው ለዚህ አይነት ነገር ሼፕ ቅርጽ ሊይዝ የቻለው? እንዴት ነው ሊነሸጠው የቻሉት? ምንድን ነው የነሸጣቸው? ይህ ልናጠና ይገባል። እኛ ስለምንድን ነው ያንቀላፋል? የሆነች ነገር ያዝም ያችን ነገር እንደ ጉንዳና ሎሎ እያንከባለልን ምንም መፍጠር የሌለው መድገም ብቻ የሆነ ህይወት ውስጥ ያሳለፍነው ለምንድን ነው? ይህንን ነው እንግዲህ ይህችን ጽሁፍ እንድጽፍ ያደረገኝ ይሄ ቁጭት ነው እንጂ ታሪክ የመጽሐፍ ምናምን የሆነ ታሪክ የማዛባትም የመቀየርም ፍላጎት ኖሮኝ አይደለም። ይህን ስጽፍ ግን ሌሎች ያሉትን ለመድገም አይደለም ጽፍ። የሆነ አዲስ ነገር አለኝ፣ የሚሰጠው ነገር አለኝ፣ የሚጨምረው ነገር አለኝ ብዬ ስላሰብኩ ነው ይህን ጽሁፍ ልንጽፍ የተነሳሁት። በዛ መልኩ ጽፌዋለሁ። ግን በአንድ ወር ጊዜ የተጻፈ ጽሁፍ ነው። ብዙ እንከኖች አሉት። ካየሽው ቋንቋውም ከሌሎች ጽሁፎች ትንሽ ወረድ ይላል። ምክንያቱም በጥድፊያ ውስጥ የተጻፈ ነው። መልሶ ለማየት፣ ለማረም፣ ለማሰማመር፣ ለመኳኳል እድሎች አልነበሩም። እንደዚህ መሆኑ ግን እንግዲህ ከባዶ ላይ መዝገን ላይ ያነሳሁትን ጥያቄ እኔ ራሴ መመለስ እንዳለብኝ ስለተሰማኝ ነው። ከባዶ ላይ መዝገን ላይ የኢትዮጵያን ታሪክ ስትጽፉ ዝም ብሎ ዘገባ ብቻ አትንገሩን፣ ፍልስፍና አድርጉት፣ ኢሰንስ አድርጉት፣ ምንድን ነው አሻግሩት። ማለት ለምንድን ነው ወደኋላ የቀረ ነው የሚለው ነገር ላይ በተለይ ስልጣኔው ታሪክ ላይ መልስ ስጡ። ኢንተርፕሬት ይደረግ። ኢንተርፕሬት ካልተደረገ ታሪክ ማስተማሪያ አይሆንም። ወይም ምንም ከዚህ በፊት ደጋግሜ ብየዋለሁ፣ አጼ ቴዎድሮስ ደራስጌ ማርያም ላይ መንገሳቸውን ማወቄ ምንም አይጨምርልኝ። የሚጨምርልኝ ለምንድን ነው ወደኋላ አይቀር? ስለዚህ አሁን ቅድም ያልኩት የሰው ልጅ እሳትን ካገኘ በኋላ ምድጃ፣ መሰዊያና ማቅለጫውን ፈጠረ። ስለዚህ ኢትዮጵያውያን የበለጠ ያልነበራቸው ማቅለጫው ነው። ይሄ ኢንቨንቴሽን አይነት ፈጠራ ቴክኖሎጂ ማለት ማቅለጫው ነበረ፣ ግን አላደገም።
ማክለጫ ማለት ያው በየገጠር ስትሄጂ በየመንደሩ ምታያቸው እነዚህ የብረት ቀጥቃጮች ሙያ ነው። ይሄ ዛሬ 15 20 ሺህ ዓመትም የትኛውም በተለይ በዓለም በአውሮፓ የነበሩ ቀጥቃጮች ሰሩበት የነበረው እነሱ ግን ያንን ሪቮሉሽናይዝ አደረጉት እና ወደ ብረት ኢንዱስትሪ እንደው የብረታ ብረት ኢንዱስትሪ አሳደጉት በጣም አዘመኑት። ማክለጫው ተቀየረ እንጂ አሁን ራሱ ነው ዘመነ ፈጠራ ሆነ። እና ጋግን ያቺኑ ጦርቻ ነው እየሰራን ይቀጥላል። የዛሬ 15 ሺህ የዛሬ 20 ሺህ ዓመት በፊት ጥንታዩ ሰው ያድንበት በነበረው ጦር መሳሪያ ነው እኛ ጣሊያንን የገጠምነው። ጣሊያን ግን ሲመጣ ጀት ታጥቆ ነው የመጣው፣ መርዝ ጋዝ ታጥቆ ነው የመጣው። ስለዚህ እኛ በመሃላችን አንድ በርካታ ሺህ ዓመታት ልዩነት ነበረ ማለት ወደ ኋላ ቀርተ ይሄን ያስቆጭን ይገባል። ይሄ ካላስቆጭን ምንም ያስቆጭን የሚችል ነገር የለም። ከዚህ በላይ ባርነትም የለም። እና ይሄ ነው እንግዲህ እንድጽፍ ያደረገኝ ይህንን ጽሁፍ። ጽሁፉ በዚህ ብቻ የሚቆም አይደለም። እንግዲህ እኔ ምን መሰለሽ ይሄኛውም ጉዳይ ስለሚቆጨኝ ነው እንጂ እንደዚህ አይነት ጽሁፎች ነፍሴን አያስደስቷት ብዙም። እኔ መሳብ ያለው የበለጠ ግለሰባዊ እድገት ላይ ያለው ነገር ሌሎች ጽሁፎች። አሁን ካየሽው በፍም ሰዓት ማቃመስ ሁለት መልክ ያለው መጽሐፍ ነው ይሄ። እስከ 60 ገጽ ያለው የመጀመሪያው ጽሁፍ እና ሌሎቹ ጽሁፎች ደሴም ካታጎሪ ውስጥ የሚገቡ ናቸው። ከአንድ ሁለት የሚሆኑት በስተቀር ደግሞ ሌሎቹ የነፍስ ቅምምስ የሚፈልጉ ናቸው። ይሄ ምንም ሀሳብ እንድሰጭም አለ ወይ እንድትቀበያቸው ወይ ሪጀክት እንድታደረጋቸው የሚጋብዝሽ ስታገኛቸው ነፍሱን ካገኘሽው የምትቀበዩ ነው፣ በነፍስ የምትቀበዩ ነው። ወይ ደግሞ ለዛ የተሰጠሽ ካልሆንሽ ደግሞ ምናልባት ባይተዋር ሆነሽ የምትወጪው ነው። ይሄኛው ጽሁፍ ግን ብዙዎቻችን ጥቂትም ቢሆን መሰረታዊ የታሪክ እውቀት ያለን ሰዎች የሚጋብዝ ሀሳብ እንድንሰጥ የሚያደርግ ነው ነው። እና እዚህም ጉዳይ ላይ ያልተሰራ ቮይድ የሆነ ነገር አለ ብዬ ስለማስብ ነው እንጂ ይህን ጽሁፍ የጻፍኩት። እኔ የዚህ አይነት ጽሁፎች ብዙ የሚመስጡት ሰው አይደለሁም፣ ግን ቁጭት ነው ዞሮ ዞሮ ነው። ለምን ወደኋላ ቀረን የሚለው ቁጭት ነው ያጻፈኝ እንጂ ብዙ የሚስሉን ሰዎችም ይህንን ጉዳይ ያጻፉት አልተጻፈም ማለት ኢምሬትስ ፕሮፌሰር ድረስ የደረሱ የታሪክ መምህር ምድር የጻፉት ቅድም ያልኩሽን ዘገባ ነው የጻፉት። ኢዛና እንደዚህ ያህል ሰው አዝምቶ እንዲህ ቦታ ገድሎ፣ ይሄ እኮ ታሪክ አይደለም ማለት ኢንተርፕሬት መደረግ አለበት። ለምንድን ነው ወደኋላ ይቀር? የኢትዮጵያ ስልጣኔ ከሌላው ዓለም ስልጣኔ በምን ይለያል? በምን ይመሳሰላል? ምን ወሰደ? ሌላውስ ዓለም ምን አመለከተ? ምን ጎደለው? የመካከለኛው ዘመን የኢትዮጵያ ታሪክ ለምንድነው ጠፍ መልክ ያለው? ለምንድነው ማደግ ያልቻለው? ለምንድነው እንደገና ከአውሮፓ ጋር መገናኘት ስንጀምር ባይተዋር የሆነው? እኛ ለምንድነው መርከብ ነበረን፣ በኋላ ግን ፊታውራሪ ተክለ ሐዋርያት አይተሸዋል። እንግዲህ ፀሐይ ላይ አሸዋ ላይ ቁጥሎ ያለቀሱበት አስራ ሶስት ዓመት ልጅ ናቸው። እሳቸው የተቆጩትን መቆጨት እንዴት እኛ መቆጨት ያቅተናል? እና ታሪክ የሚጽፉልንም ሰዎች እየጻፉልን አይደለም ማለት ነው ዝም ብሎ ለማግኘት አዎ ኢንተርፕሬት መደረግ አለበት እንጂ ታሪክ እኮ ማንኛውም ሰው ሊጽፈው ይችላል። እነሱ የጽፉትን አይነት ታሪክ ለመጽሐፍ ብዙም አያስፈልግም። አንዳንድ ብጨፈልቅም ችግር የለው። ምክንያቱም እስኪ እንትና ነው የጻፈው እንትና እንደ የተለየ ነገር ጽፏል ምትኝና ጠሪልኝ ትችላለች ማለት እውነት መናገር አለብና እኮ እውነቱን ለመናገር እኮ ነው ማለት ከመጨፍለቅም አንጻር አሁን እነ ፕሮፌሰር ባህሩ ዘውድ የሚጽፉበት መንገድ ይሄ ኢንተርፕሬት አረግቻቸው ጥሩ ነው። አሁን እሳቸውን አንስተን ማውራት እንችላለን። የእሳቸው ታሪክ የእሳቸው መጽሐፍት ውስጥ እኔ የተሻለ ጽፈዋል ብዬ ማስበው ፓዮኒርስ ኦፍ ቼንጅ ኢን ኢትዮጵያ የሚለው ብቻ እሱ ብቻ ነው። ትንሽ ዳይሜንሽን ያለው ትንሽ ኢዝም ያለው ወይ የሆነ አሁን የምልሽ አይነት ቁጭት ያለው ሀያኛው ክፍለ ዘመን መጀመሪያ አካባቢ የነበረው ለውጥ እንዴት ነው የተቀጣጠለው? ፍላጎት የለውጥ ፍላጎት የነበራቸው ወጣቶች እነማን ናቸው? ምን አይነት ፍላጎት ነበራቸው? ባክግራውንዳቸው ምንድን ነው የሚለው ነገር ላይ ጥሩ ነገር ሰርተዋል። ግን ሌሎቹ መጽሐፎቻቸው ግን ከዘገባ አያልፉም። ለኔ ምናልባት ደግሞ የተማሪዎች ንቅናቄ ላይ የጻፉት ብዙም ኢንትረስትድ ስላልሆንኩ በጥልቀት አይቼዋለሁ ለማለት አልችልም። ሌሎቹ ግን ጀስት ዘገባ ናቸው የእሳቸው ታሪክ። እኔ ግለ ታሪካቸውንም ሳነባሁም በቅርቡ ብዙ ሰዎች ተመስጠውበት በጣም በፍላጎት በጣም አድናቆት ሲያዘንቡለት አይቻለሁ መጽሐፉ። እኔ ግን እስቲም አርኪ ሆኖ አላገኘትም። ከእሳቸው አንጻር በጣም ትልቅ ልምድ አላቸው። ብዙ አገር ዞረዋል። ብዙ ዓመት ከኛ የተሻለ ኖረዋል። ንባባቸውም ሰፊ ነው። ስለዚህ የሆነ የፊሎዞፊ መጽሐፍ ማንብ ነው። የፊሎዞፊ ስልሽ ታሪክ ፊሎዞፊ ሊሆን ይችላል። ዋቴቨር የሆነ ነበር ያሰብኩት፣ ግን ጀስት ሆኖ ያገኘ ታሪክ ብቻ የእሳቸው ታሪክ ወይ ደግሞ ምንድነው ይሄ በጊዜ ቅደም ተከተል የተቀመጡ ነገሮች ብቻ ሆኖ ያገኘሁት ማለት አመርቂ አልሆነልኝም። ከኤክስፔክቴሽን ጋር አልሄደልኝም እንጂ አሁን እሳቸው የሰሯቸው የታሪክ መጽሐፍት እንደነገርኩሽ ነው። ከዘገባ አልፎ ሞደርን ኢትዮጵያን ሂስትሪ ዘገባ ነው። በቃ ምንም የተለየ ነገር የተጨመረበት ነገር የለም። ታሪክ በዛ መንገድ ብቻ አይደለም መጻፍ ያለበት።
እንደዛ ለመጻፍም ብዙ የታሪክ ፕሮፌሰር እና መሆንም የሚያስፈልጋ አይመስለኝም። ይሄንን ነው ልልሽ ፈልኩት። አይ ግን ያው አሁን አንተ የምትለውም ነገር አይነቱን መጻፍ ይቻላል፣ ግን ደግሞ ያንንም ግድ እንደ ታሪክ ባለሙያ ምንድነው የሆነው የሚለው ነገር የመጀመሪያ የፋክቶቹ እንደዚህ ጉዳይ በተቻለ መጠን ያንን የማግኔት ጉዳይ ሙያዊ በሆነ መንገድ ያንን የማቅረብ ጉዳይ ነው አንዱ የሚጠበቀው ስራ ብዬ አስባለሁ። ቀደም ደግሞ የተቀስከውን አይነቶች ደግሞ ሱም አይነት መጻፍ ደግሞ አለና ስለዚህ ሁለቱንም ማድረግ አለበት አንዴ ታሪክ ባለሙያ ያንን ያደረጉም ሰዎች አሉን ብዬ ስለማስብ ነው መጨፍለቅ ያልኩህ እንጂ ከእውነታው ለመሸሽ አይደለም። የፍልስፍናም ጉዳይ ስታነሳ ለምሳሌ እነ ፕሮፌሰር መሳይ ከበደ የጊዜ ኮንሴፕታችን ምን ይመስላል ምናምን የሚለው ነገር በሰፊው በተለያዩ መጻፎች አማካኝነት ለምን ወደ ኋላ እንደቀረን እንደዚህ የሚፈትሹበት እንደዚህ ልንጠቅሳቸው ምን ይችላልቸው ነገሮች አሉ። ለዛ ነው ማለት በቂ አይደለም ሳይጀምር ሌላ አዎ ሌላ ዲፓርትመንት እንዲያደርጉ ሰዎች ሌላ ዲፓርትመንት ላይ ነው። አዎ አዎ ጊዜ ላይ ጻፉትን አንብቤዋለሁ ልክ ነሽ፣ ጥሩ ነገር ነው ያነሱት። ግን እኔ ስናወራ የነበረውም ስለ ታሪክ ስለሆነ ነው። ታሪክ ላይ ጻፉ ሰዎች ለምሳሌ ታደሰ ታምራት ጽፈዋል፣ ሌሎችም ሰዎች ስማቸው አሁን ትናንትና ብለሽ መጥቀስ ነው በቂ አይደለም። ግን ስቲል በቂ አይደለም እንደነገርኩሽ በቂ አይደለም። ያ ፋክቱንማ ማንንም ይስጥ በቃ መረጃው ያገኘው ሰው በሙሉ ማንንም አይጽፈውም። እሱ ነው ዋናው ነገር እንደውም እኮ አይደል? እሱ ነው ዋናው ነገር አይመስለኝ። እሱ አይደለም ዋናው ነገር፣ ኢንተርፕሬት ማድረጉ ነው እውቀት የሚፈልገው። ኢንተርፕሬት ማድረጉ ነው እኮ ንቃት ያለው ገባኝ። ግን እሱ ዋናው ነገር አይደለም ስንል መቼ የት ምን ሆነ የሚለውን ነገር እሱን ዋናውን ነገር ከያዘ በኋላ እሱ ከተበላሸ ኢንተርፕሪቴሽን ምናምን የምትለውም ነገር ይበላሻል አይደል? መጀመሪያ እሱ ላይ ራሱ መስማማት እኮ ነው ያቃተን አይደለ? ምን ሆነ የሚለውን ነገር እሱን ካለምንም ይሄ የጀርባ ተጽዕኖ ለምሳሌ እንደ ዘውግ እንደ ሃይማኖት እንደ ፖለቲካ አስተሳሰብ አይነት ነገር ሳይጫነው የሚያቀርብልን አይነት ሰውና እሱንም ለመቀበል የተቀስኳቸው አይነት ነገሮች ሳይጫኑን የምንመረምር ቢሆን ኖሮ አንዱ የደረስንበት አይነት ችግር ውስጥ አንገባም ብዬ ስለማስብ ለኔ ዋና ነገር ነው ብዬም ስለማስብ ነው ከኢንተርፕሬቴሽኑ ቀጥሎም ይመጣል ብዬ ስለማስብ ነው። ዋና ነገር ነው ማለት ግን እኔ ይኸውልሽ ከዚህ ባልኩት ምሳሌ ነው አሁንም እንደዚህ ፋክቱን ማወቅ ማለት የሸክላ አፈሩን እንደማምጣት ነው። ፋክቱ ማለት ፋክቱ የሸክላ አፈሩ ነው። ኢንተርፕሬት ማድረግ ማለት ደግሞ ሸክላ የፈለግሽው አይነት የምትፈልጊው አይነት ሸክላ የጌጥ የምድጃ ወይ እንስራ ወይ የፈለግሽው አይነት ሸክላ አድርጎ ማቅረብ ማለት ነው። ለባክ ያ እውቀት ይፈልጋል። ዝም ብሎ ማንኛውም ሰው ሊያደርገው አይችልም። ወይ ንባብ ያለው ትንሽ ፊሎሶፊካል የሆነ መረዳት ያለው ሰው ነው። እና ታሪክ ደግሞ ከባዶ ላይ ተጠቅሼዋለሁ ቮልቴር የተባለው የፈረንሳይ ተውኔት እና የፊሎሶፊ ሰው ነው። በአጠቃላይ ሂስትሪ ሹድ ቢ ሪትን አት አ ፊሎሶፊ ነው የሚለው ትክክል ነው። ፍልስፍና ታሪክ እንደ ፍልስፍና ነው መጻፍ። ያኔ ነው መማሪያም የሆነው እንጂ አጼ ምኒልክ ይሄን ያህል ሰው ገደሉ ምናምን ይሄ እኮ ማሻገር ስላልቻልንም እኮ ነው ፋክት ቆጥራ ውስጥ የቀረ ነው። እዛው ነው እንዳክር ያለ ነው እንጂ አላሻገር ነው መማሪያ አላደረግ ነው ኢሳንስ አላደረግ ነው አልተሻገረም። ታሪኩ ኢንተርፕሬት ተደርጎ የጎደለን ምን ነበር ያገኘነው ምን ነበር አንዱ ህዝብ ከሌላው ህዝብ ምን ነበር ይወስድ የነበረው የኛ ስልጣ ለምሳሌ ልንገርሽ የኛ ባህል በተለይ ሰሜንኛው ባህል በጣም ጥንታዊ ስለ መሰረቶቹን ስታይ መጽሐፌም ላይ ተቀሳ አድርጌዋለሁ። እንደውም ሰሜንኛው ህዝብ ተበድሏል የሚል የሆነ ብዙም ያልተለመደ አይነት አርጊመንት ነው እንደውም የምታነሳው እንኳን አስታወስከኝ። ልክ ነው። አዎ ተበድሏል ማለት አሁን ይሄ ነው እኮ ማለት ይሄ ነው ታሪክን ማሻገር ማለት ይሄ ነው ገልብጠሽ ማምጣት ማለት ነው። ሰሜንኛው ህዝብ በጣም ተበድሏል። የተበደለ ህዝብ ነው። ከሌላው ከየትኛውም ህዝብ በላይ የተበደለ ህዝብ ነው። ሌላው ህዝብ ተበድሎ እንኳን ከሆነ በቅርብ ዘመኑ የኢትዮጵያ ታሪክ ላይ ነው የበለጠ ማለት በዘመቻዎች ወቅት ምናምን ተዘርፈናል፣ አንዳንድ ልጆቻችንም ባርነት ተገዘዋል፣ ንብረታችን ተዘርፏል። ሰሜንኛው ህዝብ ግን ለሺህ ዓመታት ነው ሲዘረፍ ይኖሩ። ለዛውም የሚዘረፈው መጽሐፌም ላይ እንደጠቀስኩት በገዢዎችም በሽፍቶችም ነው የሚዘረፍ ነበር። የገዢዎች ወታደሮች በእያንዳንዱ ቤት ውስጥ ይሰሩ ነበር። ተሰሪ ሆኖ ይላካሉ። ክረምቱን ሙሉ እነሱን ይዞ ነው የሚከርመው። ከሚስቶቻቸው ጋይባ ይማግጣሉ፣ ልጆቻቸውን ያስገድዳሉ፣ በሬያቸውን ይገድላሉ፣ ያርዳሉ። በጣም ብዙ አይነት በደል ነው የደረሰበት የነበረው። ያ መጽሐፌ ላይ ስላለ ብዙ አሁን መድገም አስፈላጊ ነው ብዬ አላስብም።
ኢንተርፕሬት ማድረግ ማለት ይሄ ነው። አተንተን ሌላ ሌላ መልክ መስጠት ምንድን ነው ይጎደላል? የኢትዮጵያ ባህል በተለይ ሰሜንኛው ባህል ከአይሁድና ከደቡብ አረብ ብዙ እንትን ብዙ ቀለም ወስዷል። ከግብጽ ግን አልወሰደም። የሚገርምሽ ነገር የግብጽ ስልጣኔ በጣም ይቀርበናል። ምናልባት ይሄ በጣም ጥንታዊ የሚባሉት የዳማት ፖንት አይነት ስልጣኔዎች ከግብጽ ጋር የሆነ አይነት የባህል ቅርርብና መተሳሰር ነበራቸው። ከአክሱም ዘመን ጀምሮ ያለው ግን የበለጠ የደቡብ አረብና የአይሁድ ስልጣኔ ቀለም ነው ያለው። ይህንን መተንተን ያስፈልጋል። እንዴት ነው ያ ሊሆን የቻለው? ከኑቢያ ጋር እንኳን ብዙ የባህል ቅርርብ የለም። ቅርባችን ያለችው ግን ኑቢያ ነች። ለምን? ይሄ አሁን ብዙ ምን ጥናት ይፈልገው እንደዚህ አይነቱ ነገር ነው። ይህንን ነው መጻፍ ያለብን። ከዛ በኋላ የእኛ አእምሮ ለምንድን ነው በተለይ የምድጃው የማቅለጫው ነገር የእኛ ህብረተሰብ ውስጥ ብዙ ስራ ያልሰደደው ያላደገው ለምንድን ነው? ምድጃውም ላይ አሁን ምድጃው ስንል ተረቱ፣ ትውፊቱ፣ ታሪኩ ፕሪሚቲቭ ሴንቲሜንት ያለው አላደገም፣ አልተሻሻለም። ለምሳሌ ንገርሽ፣ አሁን ታሪክ ስጽፊ ተረቶችን ታጠኛለሽ። የአውሮፓ ተረቶች ካየሻቸው ማጂክ አላቸው። ይህ ምንድን ነው ማጂክ አላቸው? የሆነ ዋሻ ውስጥ ገበያለሽ፣ ሰፊ የሆነ ቤተ መንግስት ምናምን የሚያብረቀርቅ ብርሃን ያለው የሚያበራ ምናምን። ከዛ እኮ ነው ኤሌክትሪኩን የወሰዱት እኮ ከሌላ አይደለም፣ ከማጂኩ ነው የወሰዱት። የእኛ ተረቶች እንደሱ ናቸው አይደሉም? የላሜ ቦራ አይነት የተበደለች የሆነች በእንጀራ እናቷ ምናምን አይነት ስቶሪዎች ናቸው የኛ ተረቶች። ይሄ መጠናት አለበት። እስቲ ለኛውን እየናኩት አይደለም። የኛ ተረቶች በጣም ሌላ ሞራል ስቶሪ አላቸው፣ በጣም ቆንጆ ነገር አላቸው። ግን አርኪታይፑ ግን ይለያል። የኛ ገባሽ፣ ያ የእነሱ የተረት አርኪታይፕ ምናልባት አሁን ላሉበት የአውሮፓ ስልጣኔ ቀለም ረድቷቸዋል ብዬ አስባለሁ። ያንን ነው ማጥናት ያለብን። እኛ ጋር የጎደለው ነገር ምን ነበር? ይሄ ነው ታሪክ መጽሐፍ ማለት እንጂ ዝም ብሎ አፄ ቴዎድሮስ ደረስጌ ማርያም ላይ ነገሱ በዝብዝ ካሳ ምናምን ነንሰንስ ለኔ። ይሄ ጀስት በቃ ዘገባ ነው። ይሄ ተራ ማንኛውም ጋዜጠኛ ሊጽፈው ይችላል፣ መረጃ ያለው ጋዜጠኛ። ታሪክ ስትጽፊ ግን ዲፕ ወደ ህብረተሰቡ ውረትና ቅኝት ውስጥ ነው የምትገቢው። ተረቶቹን ታጠኛለሽ፣ የተረቶቹን ፓተርን አርኪታይፕ ታጠኛለሽ። የስነ መሀል ቤት ባህሉ፣ የፀጉር አሰራሩ፣ የልጅ አስተዳደጉ በሙሉ አንዱ ህዝብ ከሌላው ህዝብ የወሰደውን የተዋሰውን ቃውን ቃላትን ሁሉ ገብተሽ ቋንቋው የቋንቋውን ግንኙነት እነዛ ነገሮች እንዴት ነው በዘመናት ሂደት ሼፕ እየተደረጉ የመጡት? ይሄ በጣም ሰፊ ጊዜ እንደሚወስድ አውቃለሁ። ግን ይህን ለማድረግ እድሉ አላቸው ነው ሰዎች፣ ምክንያቱም ፈንድ ማግኘት ይችላሉ፣ ኤክስፖዠሩ አላቸው፣ የመንግስት በጀት አላቸው፣ መስራት ይችላሉ። ይሄ ነው ስራቸውም፣ ሌላ ስራ የላቸውም። እኛ ብዙ ቦታ ብንባክን ሰዎች ነን። እዚህ ጋር የነፍስ ጥሪ ምናምን ያባትለናል። እዚህ ጋር ድርሰት ምንላለን፣ ኑሮም አለ። ገባሽ? ግን ታሪክ መጽሐፍ ማለት ግን ይሄ ነው። ተረቱን ገብተሽ ታጠኛለሽ። እያንዳንዱ ተረት የሆነ አርኪታይፕ አለ፣ የሆነ ፓተርን አለው። እና ያንን ተረት ታጠኝና የዚህ ህብረተሰብ ንቃተ ህሊና፣ አስተሳሰብ፣ መንገድ፣ ነገሮችን የሚረዳበት መንገድ፣ ሞራል ሴቱ ይህን ይመስል ነበር የሚለውን ታስቀምጫለሽ። ገባሽ? ምክንያቱም ቅድም እንደነገርኩሽ ነው የአውሮፓ ተረቶች። እኔ አሁን ተረት ነገሮች የበለጠ መጽሐፌም ላይ ካይቶች ከሆነ ተረቶች ነው የበለጠ እየሳቡኛሉት። ወደዛ ነው የምሳበው፣ ከአውሮፓ ፍልስፍና ይልቅ ወደ ተረቶች እየተሳብኩ ነው። እና ልክ ነኝም ብዬ ነው የማስበው። የአውሮፓ ፍልስፍና ሄዶ ሄዶ ዲስፔር ሆኗል፣ ተስፋ መቁረጥ ሆኗል። መሸሽቸዋለሁ። እኔም ልክ ነኝ፣ በጊዜ ነው መሸሸቱ። እና ይሄንን ማድረግ ነው ታሪክን መጽሐፍ ማለት። እንደዚህ አድርጎ የጻፈ ሰው አለ ወይ? ምናልባት ሪቻርድ ፓንክረስት እየሞከሩ ነበረ። አንዳንድ ስራዎቻቸው ካየሽ ትንሽ በሌጣው ታሪክን ከመጽሐፍ የተሻገረ ነገር ለመጽሐፍ ሞክሩ ነበር። የጤናውን ሁኔታ ለምሳሌ የኢትዮጵያን የንጽህና አጠባበቅ እንዴት ነበር ምናምን የሚለው እንዲህ በተለያዩ ነገሮች ስለ ገንዘብም የጻፉታል። ጠቅሻለሁ መጽሐፌ ላይ በተለይ አሁን አሞሌጮው እሳቸው ትንሽ ለየት ያለ ትንሽ እንዳልኩሽ ኢንተርፕሬቴሽን የሚፈልጉ ነገሮች ላይ ሲሰሩ ነበር። ስቲል በቂ ግን አይደለም። አሁን ከዚህም የተሻገረ ነገር መስራት አለብን። እንደዚህ ሲጻፍ ነው ሀገሪቱንም የምታውቂያት የሆነ አይነት የጋራ የሆነ እሴት እና የጋራ የሆነ ትርክት መፍጠር የምንችለውም ያኔ ነው። የሚያስማማንም ያኔ ነው። ያኔ ነው እንደዛ ሲሆን ነው እንጂ እንዳልኩሽ ፋክቱን ብቻ በማስቀመጥ መናጠቅ ብቻ ነው የሚሆነው። እና ለብዙ ሰዎች ኢንተርፕሬቴሽንም ክፍት የሆኑ አሁንም በደንብ የጎላ እና በደንብ ድምቅ ያለ የማያዳግም መልስ ያላገኘ በርካታ ነገር ስላለ ነው ብዬ ነው የማስበው። በጣም የሚያወያይ የሚያከራክር ነው። በተለይ ይሄ የመጀመሪያው ክፍል እንግዲህ ከአስራ አንድ ውስጥ አንዱ ጋር ነው አሁንም ቆመን ያለ ነው። እና ከእሱ ጋር በተያያዘ አዲስ አድማስ ላይ የወጣም ትችት ነበር፣ የአክሱምን ስልጣኔን ለመመስከር የመካከለኛውን ዘመን ከፍታ መካድ ምንድን ነው ጥቅሙ ይላል። የአንተ መጽሐፍ ላይ በፍምሳት ማቃመስ ላይ የተሰራ ሂስ ነው እንግዲህ። እና እዚህ ላይ የሚነሱ የተለያዩ ሀሳቦች አሉ።
የምጋራውም የማልጋራቸውም አሉና እንደው ግን ይህንን አይነት ጥያቄ ያላቸው የዚህ ጸሐፊ አይነት ሰዎችም ሊኖሩ ስለሚችሉ የተወሰነ ነገር እንደው ብትልበት ደስ ይለኛል። ለምሳሌ ራሱ ርዕሱም ናው ይሄ ርዕስ ይነሳል ውስጡም እና የአክሱምን ስልጣኔ ለመመስከር የመካከለኛውን ዘመን ከፍታ ክደሃል የሚል ይቀርብብሃል እና እሱ ላይ እኔ ምንድን ነው መሰለሽ ጽሁፉን ሳየው መልስም ያስፈልግኩኝ መልስ መጻፍም አልወድም እውነት ለመናገር በተለይ በራሴው መልስ ሲሰጥም ራሱን ዲፌንድ የማድረግ አይነት ነው የሚመስለው እና ያው እኛ ሀገር ደግሞ ያው ከዚህ በፊት ያልነው ነገር ነው ያልታደለን እንጂ ያነበቡ ሰዎች በዚህ ጽሁፍ ላይ መልስ መስጠት ይገባቸው ነበር። የጸሐፊው ኢንቴንሽን ብዙም ምልሽ በዝርዝር መግባት አልፈልግም፣ ግን ጸሐፊው እንደውም ሊል የፈለገው ምንድን ነው የመካከለኛውን ዘመን የኔ የአክሱም ግን የሌላ አስመስሎ የማቅረብ አይነት ዝንባሌ ነው ያለው። ይሄ ደግሞ በጣም በጣም ያስደነግጥ ሀሳብ ነው። አንተ ደግሞ ለአክሱም አደላህ አይነት ማለት ነው ራሱ ነው። ኢትዮጵያ እንደ አክሱም ስትሰለጥን እኔም ሰልጥኛለሁ በዛ ጊዜ፣ እንዴት እንደ መካከለኛው ዘመን ስትወድቅም አብሬ ወድቅ ያለሁ ነው የኔ ስሜት። ሲጀመር የሁለን ተዋቀ ግን አልወደቀም። መካከለኛው ዘመን ለምን በሰጡ አልወደቀም አለ እንጂ ግን አልወደቀም ብሎ እኮ ማሳያ አላቀረበም። አሳይቷል ካለ መዘሽ አሳየ። አንዴት እንኳን ማሳያ አምጥቷል? አዎ ስራዎች ብሎ የጠቀሳቸው አሉ። ነገር ግን የለም የለም ሊያመጣም አይችልም። ምክንያቱም ምን መሰለህ ኖ ይኸውልሽ፣ ሙሉ በሙሉ እኮ አትወድቅም ማለት መውደቅ ማለት ከነበርሽበት ከፍታ ዝቅ ስትይ እንግዜ መውደቅ ነው አይደል? እንግዲህ የሰው ልጅ እያደገ እየሰለጠነ ነው የሚሄደው። ከነበረው ላይ በገንዘብ ይጠቀም ከነበረ ወደ ባርተሪንግ ወይም ልውውጥ ሲመለስ ወደቀ ማለት ይሄ ነው። መርከቦች ከነበሩት መርከብን ረስቶ እስከ ማልቀስ ድረስ ከደረሰ ምን ማለት ነው? ይሄ መውደቅ ማለት ይሄ ነው። ከተሞች ነበሩት፣ ከተሞች በደንብ በፕላን የተሰሩ የምንጮች የተጠረቡላቸው ከተሞች ነበሩት። የህዝብ ግንኙነት የንግድ የዓለም አቀፍ የንግድ መስመሮች ነበሩት። የአክሱም ስልጣኔ ብዙ ነገር አለው። ኢትዮጵያ እንደ ሀገር የምትኮራባቸው ብዙዎቹ ነገሮች የአክሱም ስልጣኔ ግኝቶች ናቸው። ፊደል ለምሳሌ ፊደልን ያክል እጅግ የሚያስደንቅ ፈጠራ በዓለም ላይ የለም። ፊደል የሰው ልጆች የንቃተ ህሊና ግኝት ነው እና በዛ ዘመን ከዛሬ 2000 ዓመት በፊት እጅግ የተራቀቀ ፊደል የአፍሪካ ብቸኛው ፊደል መፍጠር የቻሉት አክሱማውያን ናቸው። ገባሽ? ገንዘብ ይጠቀሙ ነበር። በዓለም ላይ ገንዘብን ወይም ደግሞ የሳንቲም ገንዘብን በመጠቀም ምናልባት ሶስተኛው ሀገር ናት ኢትዮጵያ። አሁን ጸሐፊው በጣም ቁንጽል የሆኑ ነገሮችን ወስዶ ጠምዝዘው መጽሐፉን ለማጥለሸት የሚሞክር አይነት ነገር ነው ያየሁበት። ልክ አይደለም። በተለይ ደግሞ ሚስቲሲዝም ነገሮች ላይ ያነሳው ማሰብ ጭራሽ እውቀት በሌለው እና ባይሞክረው የሚሻል ነው የመሰለኝ። እኔ መጽሐፉን እኮ ወድጆ ያለው ጥሩ ነው፣ ይጻፍበት መጽሐፍ ህይወትም የሚያገኘው ይህንን ጽሁፍ አይተው ሰዎች ለማየት የሚነሳሱ ሰዎች እንደሚኖሩ አስባለሁ። ሲጻፍ ጥሩ ነው። የተለየ ማሳብ ሲነሳ ሙግት ሲኖር ያድጋል። ግን ደግሞ ስትጽፊ አብደላ አድራ የሚለው ነገር አለ። አንድ እንደራሴ ልተችው ስትፈልጊ ቋንቋን በመጠቀም አቅም፣ ሁኔታዎችን በመተንትን በማፈከር አቅም ብለጩ ይላል። ካልቻልሽ ግን ቢያንስ ተወዳደሪ አቻሁኝ ነው የሚለው። ከዛ ያነሰ ከሆነ ዝም ብሎ አጉል መላፋት ነው የሚሆነው። እና የመካከለኛው ዘመን በተለይ የመካከለኛው ዘመን የሚሉት እንግዲህ እሳቸው ምን መሰለሽ፣ አሁን የእሳቸው ኢንቴንሽን ገብቶኛል። በረራ የሚል አንድ በቅርቡ የመጣ መጽሐፍ አለ እና እዛ ላይ የሆነች አንዲት የምናብ ከተማ ተሰላለች እና በጣም ከፍተኛ ስልጣኔ እንደነበረ ይነገራል። የሆነ አይነት ዘውጋዊ ቅኝትም አለው ይሄ ታሪክ። እሱን የተመለከተውን ነገር ለምን ተነካ፣ እሱ ነገር ለምን ተረሳ አይነት ነው። እና እሳቸው ደግሞ መጽሐፍ እንትንን መጽሐፍ አልጠቀስክም እንትንን መጽሐፍ ውጪ አስቂኝ ነው ይሄ ማለት። ማንኛውም ደራሲ አንደኛ ለዚህ ጽሁፍ ለዚህ ለአንድ ጽሁፍ ብቻ ከ27 በላይ ማጣቀሻዎች ተጠቅሜያለሁ። የፈለኳቸው ማጣቀሻዎች የመጠቀም ያለመጠቀም መብት የኔ ነው። የአካዳሚክ ነፃነት እኔ ብቻ ሳይሆን ዩኒቨርሲቲም ዙሪያ ስትሆኝ የፈለግሽውን የመጠቀም መብት ያንቺ ነው። ምክንያቱም እኔ ስጽፍ አዲስ ነገር ነው እየጻፍክ ያለሁት፣ ሌላ ነገር ለመጨመር ነው እየጻፍክ የነበረውን ለመድገም አይደለም። የነታደሰ ምናምን መጽሐፍ እነሱ ያሉትን ለመድገም ከሆነ መጽሐፍ አያስፈልገኝም። እኔ ግን የበለጠ በአካል መጥተው አይተው በዘመኑ ኖረው የጻፉ ሰዎችን መጽሐፍት ጠቅሻለሁ። ለምሳሌ የሪካርዶ አልቫሬዝ ፖርቹጋላዊ ሰው፣ በጣም ቀና ሰው ናቸው። በጣም በተቻለ መጠን ኦነስት ሆነው ነው የጻፉት እና ዲቴይል ነው እያንዳንድ በእለት ላይ የከፋፈሉ ነው የጻፉት። በጣም ዲቴይል ነው። የእሳቸውን ጽፌያለሁ።
በደጋግሚ የተከስኳቸውን መጽሐፍት አሁን ሁለቱ ናቸው የፈረንሳይ የዳቫዲ ብራዘርስ እና የሚሼ አንቷ ዳቫዲ የእሳቸው እና የቄስ ሪካርዶ አልቫሬዥ ሁለቱ መጽሐፍት በጣም ተከሻ ሁለቱ መጽሐፍት የተከስኩት በዘመኑ የነበሩ መተው ያዩ እና በደንብ ቀና በሆነ መንገድ ትምክህት እና በንቀት መንገድ ሳይሆን ቀና በሆነ መንገድ አይተው የዘገቡ ሰዎች ስለሆኑ ነው። በተለይ የሪካርዶ አልቫሬዥ በጣም ያስደንቅ በዛ ዘመን የተገኘ ምናልባት ከአክሱም ውድቀት በኋላ ኢትዮጵያን የረገጡ የመጀመሪያዎቹ አውሮፓውያን መካከልም ናቸው እሳቸው። ገብቶሻል? ና እንትን መጠቀስ ምንጠቅሳል ምናምን ዝም ብሎ ጉንጭ አልፋ የሆነ ነገር ነው። አሁን ልክም አይደለም፣ እንዲህ አይነት ጥያቄ መነሳትም የለበትም። ሀሳብ አጠርነት ነው ለእኔ። እና የመካከለኛው ዘመን በእኔ ግምት ገድል ከመጽሐፍና ቤተክርስቲያን ከመስራት ያለፈ ቁም ነገር አልሰራም። በአክሱም ዘመን ገንዘብ ትጠቀም የነበረች ሀገር ወደ ባርተሪንግ ነው የተመለሰችው። በአክሱም ዘመን ፊደል የነበራት ሀገር ፊደሉ ቀጥሏል፣ ግን ጥቂት ደብተሮች ብቻ ነበር የሚጠቀሙበት። አብዛኛው ህዝብ መሀይም ነበር። አንዳንድ ጊዜ ነገስታቱም ሳይቀር መሀይም ነበር። እውነት አሁን እኮ መቀበል አለብን። እውነት ነው የሚያሻግረን የሚያሳድገንም እውነት ነው። እና ምንድን ነው አሁን በመካከለኛው ዘመን የተሰራው ነገር ምንድን ነው? እስኪ አንድ የሚያስደንቅ ነገር ምንድን ነው? እስኪ አንድ ድልድይ ምናልባት ጎንደር አካባቢ የተሰራው ነገር ጥቂት አጼ ፋሲለ ድረስ ዘመን የተሰሩት ድልድዮች አንድ ሁለት እነሱ ትርጉም ያለው ትንሽ ሙሉ ዘመኑ ጠፍ ነበር እንዳትይ ያደረጉሽ ይችላል። በጸሐፊን አያይዘ እንድትመልሰው ምንድነው የተሰራው እሳቸው የተሰራው ብለው ያቀረቡት ነገር ምንድን ነው? እሺ እዚህ ድምዳሜ ላይ ከመድረሳችን በፊት በመካከለኛው ዘመን የነበረውን የሀገረ መንግስት ግንባታ፣ የእውቀት ግስጋሴ፣ የዲፕሎማሲ ጉዞ፣ የከተማ ግንባታዎች፣ የስነ ጽሁፍ እና የውይይት እድገት እና መሰል ታሪኮችን ቁጭ ብለን ከበዛው መረጃው ማጥናት ይጠበቅብናል። ደግሞም የገብረ ሕይወት ባይከዳኝ፣ የዳንኤል ክብረት፣ የኤድዋርዶ የሀብታሙ መንግስቴን ቅድም የጠቀስከው መጽሐፍ ነው አንደኛው። ለእኔም የገባኝ ነገር አለ። የምጋራው ማልጋራው ያልኩት ለዛ ነው። ግን ደግሞ እንደዚህ አይነት እይታ ላላቸው ሰዎችም እንደ ይህንን ነው እንዲያደረገው ያዕቆብ ይህንን ሂስ አይተውም ለሚሉ ሰዎችም ትንሽ መባባል ያስፈልገዋል ብዬ ስላሰብኩኝ ነው። ምንም ያለው የጠቀስካቸው የከፍታ ዘመናችን ምንም በቃ በደንብ አድርገ አሳይተዋል። ምንም የሚል የለም። ያኛውን ምናልባት በመጠኑ ያኛውን ጭራሽ ምንም ያልነበረ አስመሰልከው እንዲህ አይነት ነገር ሊሰጥ ይችላል እና የጠቀሷቸው እና እንዲህም አለ ያሏቸው አሉ። ከዛ በተረፈ ደግሞ ያው እንግዲህ ዘመኑ የዘውግ የሃይማኖት ምናምን ጉዳይ ነገር ይሄኛው ነገር የሁላችንም ነው ብሎ ከማሰብ ይልቅ ወይ ይሄኛው ሃይማኖት ወይ ይሄኛው ዘውግ የኔ ነው ስለዚህ እሱኛው ነገር ጎልቷል ኮስሷል አይነቱ ግምገማም እንዳለ ይገባኛል። ግን ጨርሶ ደግሞ የሚተው ሂስ አይደለም እና ለዛም ነው ያቀረብኩት። በተለይ ደግሞ አንድ ምጋራው የምመጣበት አለ እዚህ ላይ ጨምርበትና አዎ አይ ምንድን ነው መሰለሽ፣ ከመጀመሪያው የተሳሳቱት ሰውየው ለፖለቲካ ዓላማ የተጻፈ ነው ሲሉ ያኔ ነው በቃ ነገሮ ይበቃኝ። እኔ አንድ ምስኪን ድሀ መድረሻ የሌለኝ የዕለት ምግቤን እንኳን ማሟላት ያልቻልኩኝ። አይ ከእሱ አንጻር ሳይሆን እንደሱ ሆነ ሊኖር ይችላል። ግን ያዕቆብ ማን ነው የሚለውን መጽሐፎቹን የትኛውን መጽሐፎቹ የትኛውም አርቲክሎቹ ውስጥ እንደዚህ አይነት ነገር በፍጹም አይታይም። ማለት የሆነ አይነት ዘውግ የሆነ አይነት ሃይማኖት ውስጥ ራሱን እንትን ብሎ ከዛ እሱ ሊጠቅም የሚችል ነገር ልጻፍ የሚል አይነት ነገር ውስጥ የሚገባ ሰው እንዳልሆነ ግልጽ ነው እሱ። እና ከዛ አንጻር ብቻ ራሱ በዚህ መገምገም የማትገመግመው ሰው አለ። ይህንን ክስ ማቅረባቸው ለሀሳብ አጠርነት ነው ያየሁት። ሀሳቡን በሌላ መንገድ መሞገት ስቻቅትሽ ነው እንዲህ አይነት ጥያቄ የምታነሽው፣ እንዲህ አይነት ውንጀላ የምታነሽው። ውንጀላ ነው የሚባለው። መጽሐፋቸውን እኔ አልጠላሁትም። ልክ ነው። በነገራችን ላይ ስማቸውን አልጠቀሰም። ስሙም ሳቶችእሱም ልክ አይደለም። ጋዜጣውንም የሚያስወቅስ ነው። ምክንያቱም ምን ማለት ነው እንደዚህ አይነት ጽሁፍ ሲጻፍ መጽሐፍ ላይ ነው የተጻፈ ያለው። የእኛ ሀገር አንባቢ ታውቂዋለሽ፣ ሚዛናዊ አንባቢ አይደለም። ማለት ጥቂት አስተያየት በጎም በመጥፎም ሊረብሸው ይችላል እና ጆሮ ጠገብ ነው ብዙ ሰው። ጥቂት ነገር ከነገርሽው ይህ መጽሐፍ አይረባም ካልሽው በቃ ለምንም አይልሽም። በቃ ሌላ ሰውም ሄዶ እሱም አይረባም ነው የሚለው። ገብቶሻል? እና እንዲህ አይነት ነገር ሲጻፍ ጥሩ ነው እኮ አንባቢው ለማድነቅም ታግለዋል። ብቻ ግራ ገብቷቸዋል። ግራም ቀኝም እየረገጡ ተደናግረዋል። ጸሐፊው
እንደሱ ነው የጻፉት። በአጠቃላይ ግን መሰረታዊ ነገር የጻፉት ብዬ ማስበው ነገር ልንገርሽ። አንደኛ ነገር እኔ ታሪክ እንዳልጻፍኩ ማወቅ ነበረባችሁ። ታሪክ አልጻፍኩም እና ጽሁፉም ታሪክ አይደለም። ታሪኩን ማንሳት አለብኝ። ምክንያቱም ኢንተርፕሬት ስታረቂ ዘመኑ ላይ የጎደሉ የመሰሉ ነገሮች ለማንሳት አንዳንድ ነገሮችን አውትላይን ነገሮችን አቀሻለሁ እንጂ ወደ ታሪክ ይጃለሁ እንጂ ታሪክ አልጻፍኩም። አዎ ታሪክ አልጻፍኩም ማለትም እኮ አይጠበቅብኝም። ታሪክ አይደለም እኮ አንብቦ ማወቅ ይችላል። ታሪክ አይደለም የጻፍኩት እሱ ነው አንደኛው። እኔ ኢንተርፕሬቴሽን ጎድሎናል ኢትዮጵያ ታሪክ ላይ በተለይ የጎደለን ነገር አለ በያሰብኩ። ለምን ወደ ኋላ ቀረን የሚለውን ቁጭት መመለስ ፈልኩ። በቃ ይሄ ለምን ኋላ ቀር ሆኖ ከአለም በፊት የነበረን ህዝቦች ምክንያቱም የሚቆጠሩ ነገሮች አሉ። ከአለም በፊት የአክሱምን ሐውልት እኮ አሁን እንኳን እንግዲህ ተመልከች ከሮም ለማምጣት ቆርጠን ነው ያመጣነው። 3 ጊዜ ቆርጠን ገባሽ። አክሱማያን ግን ከአምስት ስድስት ኪሎ ሜትር በላይ በዛ ዘመን ማንቀሳቀስ ችለዋል። ትትር አድርገው ማቆም ችለዋል። ዛሬም ድረስ ቆሞ እንዲቀጥል አድርገውታል። ኢንች ፐርፌክት ካርቭ ማድረግ ወይ ምንድነው ይሄ ያንን በጣም ጠንካራ ጥቁር ድንጋይ ዲኮሬት ማድረግ ችለዋል። ገባሽ ነበራቸው ቴክኖሎጂ ማለት ነው። ከፍተኛ የሆነ ቴክኖሎጂ ነበራቸው። ይህንን የሚያክል በጣም ትልቅ ግዙፍ የሆነ ከአንድ ወጥ አለት የተፈለፈለ ድንጋይ ማንቀሳቀስ እና በቦታው ማቆም ችለዋል። ይህ የአክሱም ስልጣኔ በእኔ ግምት ከግብጽ ስልጣኔ ጋር የሚወዳደር ነው እንጂ የመካከለኛው ዘመን ምናምን ትይው አይደለም። የመካከለኛው ዘመን ስልጣኔ ነበረ ወይ? ምን አይነት ስልጣኔ ነበረ ማለት ምንድን ነው? ስልጣኔ ማለት ከነበረው ላይ ልትጨምሪው ያሳደግሽው ነገር ሲኖረው ነው። ምንም እኔ የተለየ ሁኔታ ከአክሱም ዘመን በኋላ መጥቶ ያሻገረ ስልጣኔ አለ ብዬ አላስብም። እንደውም ከአክሱም ውድቀት በኋላ አሁን እስካለንበት ዘመን ድረስ ያለው የኢትዮጵያ ታሪክ ጠፍ ዘመን ነው የሚባለው፣ ወይም በፈረንጅ አፍ ዳርክ ኤጅ ነው የምትይው። አሁንም ድረስ ዳርክ ኤጅ ውስጥ ነው ያለ ነው፣ እየዳክር ነው ያለ ነው። ወደ አክሱም ዘመን ኢንላይትመንት እንኳን መመለስ አልቻለም። እና ስልጣኔ ማለት ደግሞ መርከብ መስራት እንጂ መርከብ መግዛት አይደለም። ስልጣኔ ማለት የማተሚያ ማሽን መስራት እንጂ መግዛት አይደለም። በመግዛት ስልጣኔ ልዕልና የለም። እና ይህንን ነው ለማለት የፈለግኩት። ግን አንዳንድ ሙግቶቻቸው ሙሉ በሙሉ ውድቅ ነው እያልኩ አይደለም። ጥረቶች ይኖሩታል፣ ምክንያቱም በአጭር ጊዜ የተጻፈ ጽሁፍ ነው። ስለዚህ እኔም ደግሞ ያለቀና የደቀቀ ነገር ዋጡት በማንኪያ ይህም አይደለም ያቀረብኩት ለውይይት እንዲሆን ነው። ግን ምን መሰለሽ፣ ማንኛውም ኢንተርፕሬቴሽን ሲጻፍ ሂስ ሲጻፍ ሞቲቭ ማተርስ። ምንድን ነው ሞቲቭሽ? ለምንድን ነው የጻፍሽው? እኔም ስጽፈው ሞቲቭ አለኝ። እነሱ ማንኛውም ጽሁፍ የበለጠ ዋጋው በሞቲቭ ነው የሚለካው። ይህንን ጽሁፍ ያልወደድኩት ከሞቲቭ ነው። ሞቲቭ እንዳልኩሽ ዘውጌ ማንነት ይዞ የተነሳ ሞቲቭ ያለው አጻጻፍ ነው ያለው። ያ ነው እንጂ ልክ ያልሆነው ጉድለቶችን ነቅሶ ማውጣቱ በጣም ትክክል ነው፣ አስፈላጊ ነው። ይሄ መጽሐፍ ቁም ነገር አለው ሊተችም ይገባዋል ብሎ መነሳትም በጣም ትልቅና የሚያስመሰግን በእውነት በደንብ ልናመሰግን የሚገባው ቁም ነገር ነው። ወደ አንቺ ደግሞ የምትጋሪው ጥያቄ መምጣት እንችላለን። አሁን ያልከውን የሆነ ዘውግና ከሆነ ሃይማኖት ወገንተኝነት አንጻር ተቆሞ የሚመስል ነገር እንዳለው የሚታዩባቸው ብዙ ቦታዎች አሉ። የደቂቀ እስጢፋኖስን ጉዳይ ራሱ ያቀረቡበት መንገድ እንደሱ አይነቱ ነገር፣ እንደ ሀገር ሁሉም ነገር የሁላችንም ነው ብለን ስናስብ የምንሰጠው አስተያየት አለ። ነፃነትን ይሰጠናል እሱ ነገር፣ የትኛውንም መተቸት ያለበትን ለመተቸት፣ እንደገና ደግሞ ጥሩ ነው የምንለውንም ጥሩ ለማለት። ግን የሆነ የእኛ የምንለውን ነገር ለመከላከል ስንሄድ ደግሞ የምናጠፋቸው ነገሮች አሉ። ታሪክን ራሱ ለመደምሰስ የምንሄድበት እና እሱ አይነቶቹን ነገሮች እኔም አይቻለሁ በመስመሮች መካከል። የምጋራ ወዳልኩ ልምጣ ደግሞ እኔም ልጠይቅህ የነበረውን እሳቸውም የሚያቀርቡት ነገር አለ። ለምሳሌ ደራሲው ያዕቆብ ብርሃኑ በአንድ በኩል የኢትዮጵያ በቁስ አለመሰልጠኗ እጅግ እያሳሰበው ትችት ያቀርባል። በሌላ መልኩ ደግሞ የምዕራባውያንን ስልጣኔ ሰይጠና ወይም ሰይጣንነት ይለዋል። አክሎም የሰው ልጅ ወደ ተፈጥሯዊነት መመለስ አለበት ብሎ ይከራከራል። የሰው ልጅ ወደ ዋሻ፣ ወደ ምንጩ፣ ወደ ስነ ተፈጥሮ፣ ወደ ንጽህና ልጅነት መመለስ እንዳለበት አስባለሁ ይላል ብሎ ገጽም ይጠቅሱና ይህ የመጽሐፉን ጭብጥ እርስ በርሱ እንዲጋጭ ያደርገዋል። በአንድ ወገን አውሮፓውያን ሲሰለጥኑ ኢትዮጵያ ምንኩስና ላይ ነበረች በማለት ይተቻል። በሌላ መንገድ ደግሞ በጥልቅ መመሰጥንና ከተፈጥሮ ጋር ህብረት መፍጠርን እሴቱ ያደረገውን ምንኩስናን በጥልቅ መቃተትን ይናፍቀዋል። እንደዚህ እያሉ ይሄዳሉ እና
ይጋጫል በሚል ደረጃ እንኳን ባላስቀምጠው ምን ሆነብኝ መሰለ ለምሳሌ አሁን እየወጣን ነው ወደ ሌላኛው የጽሁፍ ክፍል ደግሞ ይሄንን ተንተርሽ የንጽህና ልጅነትን መቀዳጀት ብለህ የምታስቀምጠው ላይ የኦዙን ወደ ዋሻው መመለስ ትጠቅሳለ። በህንድ ተረት ውስጥ ደግሞ የእውነት መንገድ ፈላጊውን ካራክተር ታነሳና በጣም የተማረ ሆኖ ከዛ በኋላ ላይ ግን እረኛ ሆኖ ለረጅም ዓመታት እነዛን እውቀቶች ሲረሳ ከዛ ሁሉንም አይነት ሰው ሰራሽ ብልጣብልጥነት ደምስሶ እንደ አዲስ ተወልዷል ብለ አፕሪሼት አድርገ ነው የምታነሳውና እንዴት ነው ታዲያ እንደዚህ የሚብሰለሰል ሰው እነዚህ ነገሮች ጎደሉን እኮ የአክሱም ስልጣኔ በኋላ ወደ ኋላ ተመለስን ብለ የተብሰለሰልክባቸው አንዱ ነገሮች እንግዲህ ይሄው የአውሮፓውያኑ የቴክኖሎጂው የምኑ የዓለም አደጋችን ጉዳይ ብለ የምታነሳቸው ነገሮች አሉ። ከዛ ደግሞ አይ ወደ ረኝነት ወደ ተፈጥሯዊ ነገር ምናምን ብለ በተለይ እነዚህን ሁለት ካራክተሮች ወይም ሰዎች አንስተ የምትገልጽበት ነገር እንሽ እሱ ላይ ታዲያ የትኛው ነው ማለት ይሆን? አሁን ገና ጥያቄ አነሳሽ። እስካሁን ጥሩ አልነበረ? አይ ጥሩ ነው ግን የበለጠ ያስወራ የሚችልና ትርጉም ያለው ጥያቄ አነሳሽ። ምን መሰለሽ ብለ የፈለኩት የአውሮፓ ስልጣኔ ሙሉ በሙሉ የሚጣል አይደለም። የአውሮፓ ስልጣኔ አድናቂም ግን አይደለሁም። ይሄን ተናግሬያለሁ ደጋግሜ። የአውሮፓ ስልጣኔ አድናቂ አይደለሁም ማለት ግን ስልጣኔው የምትክጁ አይደለም። ምክንያቱም የአውሮፓ ስልጣኔ እኔና አንቺ አሁን እያወራን ያለ ነው እኮ it is just because of the European mind አይደል እንዴ? ይሄን ኮምፒውተር የሰራው ማን ነው? የአውሮፓ ሰው ነው። ይሄንን ኢንተርኔት ማን ነው የፈጠረው? ኢንተርኔትን የሚያክል አስደናቂ ግኝት እኮ መፍጠር የቻለው የአውሮፓ ሰው። የአውሮፓ ስልጣኔ ግን ሞቲቭ ልክ አልነበረም። ቀደም ያልኩሽን የኢትዮጵያ ታሪክ ኢንተርፕሬት መደረግ አለበት ስልሽ የነበረውን ነገር የአውሮፓን ታሪክ ኢንተርፕሬት ያደረገ ሰው አለ። አንድ የጀርመን ፈላስፋ የታሪክ ሂስቶሪያን ፊሎሶፈር ነው። የአውሮፓ ስልጣኔ ፋውስታዊ ነበር ይላል። ነፍሱ ለመሸጥ እስከ ለሰይጣን። አዎ በቃ የፋውስት የዶክተር ገተ የጀርመን ደራሲ ነው። የእሱ ገጸ ባህሪ ነው። ይሄ ገጸ ባህሪ ምን አድርጓል? የሚፈልገውን እውቀት ገንዘብ እና ስልጣን ለማግኘት ሲል ራሱን ለሰይጣን አሳልፎ ሰጥቷል። እና ስሞት ፊውል አስገባኝ ችግር የለም አሁን በምድር ግን ይድላኝ ስጠኝ ፈልገውን ነገር። የአውሮፓ ስልጣኔ እንደዚህ አይነት ነው። ዛሬን ብቻ ነው ህልሙ እና ኤክስፕሎይት የማድረግ ምድርን እንዴት እንዳራቆታት እኮ ዛሬ እኮ በደንብ እኮ ተንትኖ ለሚያነበው ሰው መልሱ እዛው ላይ መጽሐፉ ለራሱ መልስ ይሰጣል። ምክንያቱም ለምሳሌ አሜሪካ እንደ ሀገር ስትመሰረት እዛ በነበሩ ቀደምት ህዝቦች እና እነሱ በሚያመልኳቸው ጎሾች ላይ የደረሰውን ነገር አሳይቻል። አጌንስት ዘ ኔቸር ስፔልስ ነበር የአውሮፓ ስልጣኔ። ተፈጥሮን ኤክስፕሎይት የሚያደርግ የሚደመስስ የሚያጠፋ እንጂ የሚጠብቅ አልነበር። ተፈጥሮን እየጠበቅሽ ማደግ መሰልጠን ይቻላል። እኔ የአውሮፓ ስልጣኔ ላይ ያለኝ ቅሬታ ይሄ ነው። አንድ ምሳሌ ልንገርሽ። የአውሮፓ ሰዎች ሲሰለጥኑ ልክ በተለይ የህዳሴው ዘመን ሲጀምር እንግዲህ በ13 በ14 ክፍለ ዘመን በነሱ መጀመሪያ አካባቢ እንግዲህ በጣሊያን ኔፕልስ አካባቢ ነው የተጀመረው። ከዛ ከከተማ መንግስታቱ እየሰፋ ወደ ፈረንሳይ ወደ እንግሊዝ ሲደርስ እንደውም የኢንዱስትሪ አብዮቱን የመሰረተችው የጀመረችው እንግሊዝ ነች። እያለ ጀርመን ሲደርስ የማተሚያ ማሽኑ እና የሃይማኖት የሪፎርሜሽን ወይም ደግሞ የፕሮቴስታንቲዝም ሙቭመንት እሱ ደግሞ በጣም ብዙ ኢንላይትመንት ሰጥቷቸዋል። እያለ ነው የሄደው። አንዱ እያዋጣ አንዱ ሌላ እያዋጣ ነው የሄዱት። ያደገው በዛ መንገድ ነው። በዚህ መሀል ግን እነሱ ምኑን ረሱት መሰለሽ? የሰው ልጅ ፈጠራ በአጠቃላይ የሰው ልጅ እውቀት የሰው ልጅ አሁን ያለው እውቀት ማንነት በአጠቃላይ በእሳት ነው የሚገለጸው ብዬሻለሁ። እሳቱ ደግሞ ሶስት መገለጫዎች አሉት፤ ምድጃ፣ መሰዊያ እና ማቅለጫ። ከምድጃው ተረቱ፣ ስነ ቃሉ፣ ትውፊቱ በአጠቃላይ የማይዳሰሰው ስነት ባህላዊ የሆነ የሰው ልጅ ስሪት የተገኘው በየትኛውም የዓለም ጥግ ያለው የሰው ልጅ ስነት ባህላዊ የሆነው ትሩቱ፣ ተረቱ፣ ሚቱ፣ ስነ ቃሉ፣ ትውፊቱ በአጠቃላይ የመነጨው ከምድጃው ነው። ከመሰዊያው ደግሞ የዓለም ሃይማኖቶች በሙሉ የመነጩት እስከ ግሳንግስ አተገባበራቸው የመነጩት ከመሰዊያው ነው። የአውሮፓ ስልጣኔ እየሰፋ ሲሄድ ሁለቱን ረሳ። መሰዊያውንና ምድጃውን ናቀ፣ ተወ። እነሱ እየደመሰሰ በእነሱ ፋንታ ምንድን ነው የሚተካው? ማቅለጫውን እና ስልጣኔ፣ ኢንዱስትሪ ምናምን፣ ባቡር ምናምን፣ በቃ ይሄ ተርባይን ምናምን፣ በቃ ይሄ ምንድን ነው የምነግርሽ፣ በቃ ሆሊስቲክ የሆነ የቴክኖሎጂ ፈጠራ ስራዎች ላይ የበለጠ በረታ። እያደገ ሄደ። እሱ በጣም እየዘመነ ሄደ። ከፍተኛ የሆነ እስከ አራት ዙር የደረሰ የኢንዱስትሪ አብዮት ማቀጣጠል ጀመረ።
ግን ምንም ረሳ ተረቱን ረሳ ምድጃውን ረሳው መሰዋያውን ረሳው በሌላ አነጋገር ተረቱን ናቀው ትውፊቱን ናቀው ሚቱን ናቀው ከተረፍቱ ጋር ያለውን ግንኙነት ረሳው እና ለካፍ 1900 ሲደርስ የአውሮፓ ሰዎች በቃ የመንፈስ ፍቅር ውስጥ ገብተዋል ያውም ብዙ ሰዎች ማይቀበሉት ነው ግን ምንድነው አሁን እነሱን ራሳቸውን እንኳን እኛ ግራንድ የሆነ ናሬሽን እየፈጠርን እንድንተርካቸው ይገባል ብዬ ነው ማሰበው ያሁን ለኔ ትልቅ መረዳት ነው በዚህ ጉዳይ የፈጠርኩት እና ያ የመንፈስ ድርቀት ነው ሁለቱን ያለም ጦርነቶች የፈጠረው ብዬ ማሰበው ከዛ የመንፈስ ድርቀት ያዳናቸው ደግሞ የነ ሲግመንድ ፍሮይድ መመነሳት ነው እንደውም የሲግመንድ ፍሮይድ ይሄ ዳ አንኮንሸስ የሚለው ሐሳብ እንደ የሰው ልጅ አምስተኛው ግኝት ሊቆጠር ይገባዋል ምክንያቱም ሰው እንደገና የረሳውን መለኮታዊነት እንዲያስታውስ ያደረገው የሲግመንድ ፍሮይድ እና ሲግመንድ ፍሮይድ ተከትለው የመጡት የካርል ዩንግ እና የካምቤሊያን ሚቶሎጂ የካርል ዩንግ ሳይኮአናሊቲክ እና የካምቤሊያን ሚቶሎጂ መነሻቸው ሲግመንድ ፍሮይድ ነውና የሰው ልጅ የረሳውን ከዋሻው ጀምሮ የረሳውን ነገር ወደ ጥንተ መሰረቱ እንዲመለስ ያደረገው ወደ ልጅነቱ ወደ መለኮት ልጅነቱ እንዲመለስ ያደረገውን ሐሳብ ያመጡት እነሱ ናቸው እንደገና የአውሮፓ ስልጣኔ ቀልብ የታጠቀውን በዚህ ነው ግን ስቲል በብዙ መንገድ በብዙ ስሪቱ ካየሹ የአውሮፓ ስልጣኔ ከተፈጥሮ ቅኝት የወጣ ተፈጥሮ ነው የሚቀረም የተፈጥሮ ግድ የሌለው ስለ ነገ ማይጨነቅ ምክንያቱም አሁን ያለው ዓለም እንዲህ አይነት አየር ንብረት ቀውስ ውስጥ እንድትገባ ያደረጋት እኮ ተፈጥሮን በጣም ኤክስፕሎይት ስለሚያደርጉ ነው ስለማይጨነቁ ነው ግድም ስለሌላቸው ነው ያንን መንገድ አልቀበለውም ማድረግ ይቻላል ሲያድግ ግን የአውሮፓ ስልጣኔ መንፈሳዊ እድገት አልነበረው ምድጃውን ረሳ ብዬሻል መሰዊያውን ረሳ ብዬሻል መንፈሳዊ እድገት አልነበረው ቁሳዊ እድገት ብቻ ነው የነበረው ያንን ነገር እኔ አልቀበለውም ያንን ነገር መሰይጣን ብየዋለሁ ልክ ነኝ በመጽሐፍ ቅዱስ ሁሉ ሳይቀር የተወገዙ ነገሮችን ሁሉ አሁን አምጥተው እኛ ላይ ልጭን ግብረ ሰዶምን የመሳሰሉ ነገሮችን አውሮፓ ስልጣኔ እኮ እንዲህ አይነት ነገሮችም አሉት ገብቶሻል እነዚህን ነገሮች አልቀበላቸውም ጻፊው መንኩስና ከተፈጥሮ ጋር ምናምን ይሄ በጣም እንደውም በጣም ያስገረመኝና በቃ ይሄ ሚስቲሲዝሙን አልተረዱትም ያልኩትም ለዚህ ነው ገብቶሻል አው ያዙት ከሆነ ሃይማኖት አው ማለት አልተረዱትም እንጂ መንኩስና ማለት ምን ማለት ነው በእኛ ሀገር በክርስትናው መነኮሰ ሲባል አንድ ሰው ሞተ ነው አበቃ ሞተ ልጦ የታሰረ ምንድነው ልጦ መቃብሩ የተማሰ ልጦ የተራሰ ነው የሚባለው አይደል እንደውም በቃ ከመነኮሰ ሌላ ምንም ወደ ዓለም ፊት መመለስ አይችል ከመነኮሰ በቃ ተገለለ ተነጠለ ነው መነኮሰ ማለት እንደውም እኛ ሀገር ተነጠለ ነው አይዞሌትድ ሆነ ወደ ተፈጥሮ መመለስ ማለት ግን እሱ አይደለም እና መንኩስና ከተፈጥሮ ጋር ግንኙነት የለውም እንደውም ተፈጥሮ ነው የሚቀርም ይሄንን ዘራያቆብም ይላል ፈላስፋው ዘራያቆብ መንኩስና ምሮ ነው የሚያወግዘው እሱ በጣም ጥብቅ አማኝ ሰው ነው ጥብቅ ኦርቶዶክስ አማኝ ነው መንኩስናን ግን ያወግዛል እሱ ስለወገዘ አይደለም ነው የሚያወግዘው እኔም ለኔም ስለተስማማኝ ነው ሐሳቡ መነኮሰ ማለት በእኛ ሀገር ሞተ ማለት ነው በቃ እንደ ሞተ ነው የሚቆጠረው በቃ ሞቷል ማለት ምንም የዓለም ፍላጎት የለውም የገንዘብ ፍላጎት የለውም የቤተሰብ መስረት ፍላጎት የለውም የበሄ የአእምሮ እድገት የአካል እድገት ምናምን ትዩ ነገር ላይ ፍላጎት የለውም ፍላጎቱ ምንድነው በቃ ጊዜውን ጠብቆ ሲሞት ወደ መለኮት መሄድ ብቻ ነው እና ከተፈጥሮ የመነጠል እንጂ ወደ ተፈጥሮ የመመለስ ነገር የለውም እሱ አሁን እቺ የፍራንሲስኮ አሴሲ የካቶሊክ የካቶሊክ መነኩሴውን ሐሳብ ስላነሳው በቃ ኢትዮጵያዊ መንኩስና ላይ ምንም ፍላጎት የለውም እሳቸው ይለያል እሳቸው መንገድ በዛ ላይም በደንብ ስላብራራው ታሁን ያንዳንዱ መናገር የለብኝም የሚያነብሰው ይገባዋል ፍላጎት ያለው ሰው ፈልጎ ማንበብ ነው መጻፉ አለገበ ያለው ፍራንሲስኮ አሴሲ የተለዩ ሰው ናቸው እሳቸው ሁሉንም ነገር የሚወዱ ናቸው ዛፉን እንኳን ሲያነጋግሩ ወንድሜ የወይራ ዛፍ ሆይ እህቴ ጽጌረዳ አበባ ሆይ እያሉ ነው የሚያነጋግሩ እንግዲያውም በዚህ ዘመን ቢኖሩ ጽፍ ያለው እዛ ላይ ዲሉዥን ነው የሚባሉት እሳቸው ግን ይሄ ግን በጣም ትልቅና የረቀቀ ኢንላይት እንደሆነ መውደድ አይደለም ነው እኮ እና ስቲግማታ ሁሉ ተሸልመዋል የሚል ነገር ደግሞ እዛ ላይ ጽፍ ያለው ተሸል ግን የኢትዮጵያዊ መንኩስና መንገድ ሌላ ነው ዳይሜንሽን ከሚስቲሲዝም ጋር የሚገናኝ ማለት በዛ መንገድ የሚገኝ መንፈሳዊ ብጻት መብቃት ሊኖር ይችላል አይኖርም ብዬ አልክድም አለ ይኖራል ግን ተፈጥሮም ግን የካደ መሆን ግን የለበትም ያ ኢንላይትመንት እኔ የምልለት ወደ ተፈጥሮ እንመለስ ምናምን የምልለት አይነት ኢንላይትመንት ግን ተፈጥሮን የሚክድ አይደለም ተፈጥሮን የሚያነውር የሚያጠለሽም አይደለም ኢትዮጵያዊ እንትን ግን ተፈጥሮን የሚያጠለሽ ነው ተፈጥሮን የሚንቅ ነው በዚህ ጉዳይ ራሱ ችሎ አንድ መጽሐፍ ይቻላል ካስፈለገ ምንኩስና ከሚስቲሲዝም ጋር
ማለት እኔ ከማውራለት ወደ ተፈጥሮን መለስ ሚስቲሲዝም ጋር ይገናኝ አይደለም ሳቸው ጻፊው እዚህ ላይ የሚያነሱት አንድ ደግሞ ከምስራቅ ጋር ምናምን የኔ ሚስቲሲዝም አስተሳሰብ ከምስራቅ ብቻ አይደለም መነጨው ሲጀመር ሚስቲሲዝም የምስራቅ ብቻ አይደለም በአጠቃላይ የሰው ልጆች የኑረት ቅኝት ነው የሰው ልጆች የኑረት ልምምድ ነው እና ከኮንሶዎች ወስጃለሁ ጻፎችን ማንበብ ይቻላል እዛው ጽሁፍ ላይ ከጋሙ ተረት ወስጃለሁ ከቡሪክናፋሶ የዳጋራ ጎሳዎች እዛው እዚሁ በፍምሳት ማቀመስ ላይ በተለይ ስለ ዳንስ የጻፍኩት ላይ ተጠቅሻለሁ ከቀይ ህንዶች ወይም ደግሞ ሬድ ኢንዲያንስ የሚላቸው የአሜሪካ ቀደምት ህዝቦች አናኗሮች አስተሳሰቦች ብሂል ወስጃለሁ ከኮሎምቢያ ኮጊዎች ገብቶሻል በየትኛውም የሰው ልጅ ህይወት ውስጥ ይሄ ሚስቲሲዝም ዘውግ አለ ምስራቆች የበለጠ አሳድገውት የበለጠ አሻሽለውት አቅርቦት ሊሆን ይችላል ግን ሚስቲሲዝም የምስራቅ ብቻ አድርጎ ማሰብም ልክ አይደለም የኔ አስተሳሰብ አውሮፓዊም አይደለም ምስራቃዊም አይደለም በተቻለ መጠን ዩኒቨርሳል የሆነ የራሴ ሌላ ዳይሜንሽን ያለው የራሴን አስተሳሰብ ነው ለመገንባት ለመፍጠርም እየሞከርኩ ያለሁት እንጂ እንደው የሆነ ኮሪደር የሚያጠጋት የሆነውን ኮሪደር የማጠልሸት አይደለም የኔ ፍላጎት እያንዳንዱ ነገር ውስጥ እውነቱን የመፈለግ ነው የኔ መንገድ እና ይሄንን ነው ማለት የምፈልገው ያልተብራራ ነገር ካለ በታለም የሆነ ኮሪደር ስትል ወደ ካልቦ ቀዘምዘም ማባተት እኔ ሙዚቀኛ ነኝ የምትለው ጋር ሂድና የተሰሩ ነገሮች በዚያች ከተማ ውስጥ ብቻ ስለ ጦርነት እየተናገርክ ነው ያለውና ከ15000 በላይ ሰዎች ተጨፈጨፉ ኮራት በኋላ ጦርነቱ ሽሽት ከተበተነው 40000 በላይ ሙስሊም ካቶሊክና የምስራቃዊ ኦርቶዶክስ ክርስትና አማኞች ጋር በጫካ ውስጥ ተጉዞ ሲወጣ የቢቢሲ ዘጋቢ አለን ሊትል አንድ መንገድ ያጎሳቆለው አዛውንት አገኘ ተላለ። አለን ሊትል ይህን ሰው ጠየቀው፣ ይቅርታ አድርግልኝና አንተ ሙስሊም ነህ ወይስ ክሮአት ወይም የክሮሻ ተወላጅ? አብዛኞቹ የቦስኒያ ነዋሪዎች የሱኒ ሙስሊሞች በመሆናቸው ጋዜጠኛው አንተ ቦስኒያዊ ነህን እንደማለት አይነት ያን አገላለጽ የተጠቀመ ይመስለኛል ብለህ አስቀምጠሃል። አዛውንቱ ሰው ምንም ሳያመነታ መለሰ፣ እኔ ሙዚቀኛ ነኝ። ልክ እንደዚህ ሰው ሁሉ እኔም ማን ነህ ባሉኝ ጊዜ ሁሉ የጽሞናው አሳሽ ነኝ ማለት ይከጅለኛል። ከዚህ በመለስ የሚለጠፍብኝ አገላለጽ ሁሉ በመልአት የነፍሴን መቃተት ሊገልጽ መቻሉን እጠራጠራለሁ ትላለህ። እና የመጨረሻው ላምቦ አይ አመሰግናለሁ፣ እዚሁ ላይ መልሱን ሰጠሽልኝ። በቃ አዎ፣ እሱን ለማለት ፈልጌ ነው። ያዕቆብን በስራዎች ውስጥ ሳይ እኔም ይሄንን ነው የማየው ማጠቃለያ ይሆናል ብዬ ስላሰብኩኝ ነው። እና በዚህ ዘመን ግን ይከብዳል አይደል? የግድ ሰው ብዙ ሰዎች የሆነ ጥግጋ ቆመው ያዩሃል፣ ከዛ ደግሞ አንተም የሆነ ጥግ ያለህ ይመስላቸዋል። እና ይሄ ነገሮችን ሁሉ ለመመርመር፣ ለመፈተሽ፣ ለመጠየቅ የምትደፍር ሁሉንም ነገር የሆነ የግድ የኔ ነው ብለህ የምትቀመጥበት ቦታ የሌለ መሆኑን ይረሱታል እንዲህ አይነት ሰዎች መኖራቸውን። እና ከዛ የሚመጣም አይነት መሳሳት ያለውኝ እና ምንም ነገር ስትናገር ምንም ነገር ስትጽፍ ይገጥማል። አንዳንዴ በነፃነት መንፈስ ለሚጽፉ ሰዎች የግድ ደግሞ ሌሎች የሆነ ጥግ ጋር ቆመው የሚያዩ ሰዎች እዛ ጥግ ውስጥ እዛ ቦታ ውስጥ አስቀምጠው ነው የሚያዩህ። እና የዚህ የዘመናችን አንዱ ችግርም በቃ ይመስለኛል። እና እሱን ክፍል ላንሳ ብዬ ነው። ምናልባት ወደ ሌላ ክፍል ከማለፌ በፊት እኔ የምፈልገው ብቻ እንዳይሆን አንተም ይሄኛው ክፍል ላይ የምትለው ነገር ካለ ወደዛ እንሂድና፣ አንቺ የምታነሻቸው ማንኛውም ጥያቄ እናስተናግዳለን። በተለይ ሁኔታ እኔ ይሄን እናውራ ምለው የለኝም። እሺ፣ እዚሁ ካልቦ ቅዝምዝም መባተት ላይ መጀመሪያው አካባቢ ላይ የምታነሳው ሀሳብ አለ። የሆነ ሰው ድንገት የሆነ ቦታ አስቁሞ ይህን ሁሉ ዘመን ምን ስታደርግ ነበር ብሎ ቢጠይቀኝ እላለሁ፣ እንደ እብዶች ጉባኤ በታወቀች ከተማ ሀገር ዓለም መሀል ነፍሴን የማስጠለልባት የሆነች የጽሞና ጥጋት ሳስስ ነበር። በእርግጥ ይሄ ሀሰሳ ትርጉም ያለው ሊኖሩለትስ የሚገባ ግብ ይሁን አይሁን አላውቅም፣ ግን በዘመኔ ሙሉ ከዚህ የሚልቅ ዓላማ ነበረኝ ለማለት አልችልም። መጀመሪያ በዚች ግራገብ ከተማ መሀል መሸሸጊያ ሳጣ ወደ ተተዉ መካነ መቃብሮች፣ ወደ ፈራረሱ መንደሮች፣ ወደ ተራሮች እና ቆሻሻ መጣያ ቦታዎች ሁሉ በማቅናት ጽሞናዬን ሙጥኝ አልኳት። ለዚህም መዳፈሬ ከዓመታት በፊት ከሞት አፋፍ የሚያደርስ የሰይፍ ጉብኝት ገጥሞኛል እያልክ ዛሬም ግን በስለት ጠርዝ ላይ እየተረማመድኩ በጀብደኝነት ብፈልጋትስ እንኳ እረፍት የምትጨበጥ አልሆነችም። ሽሽቱ የኔ ብቻ አልነበረማ። የኪነት ዛር ሲሰፍርብህ ጽላቱን ይሸከም ዘንድ እንደተመረጠው ካህን ወይም መኖክሴ መሆን ነው። አየህ፣ መማለል መለማመንህ ለሁሉም ነው እያልክ የምትገልጸው ነገር አለና እንደዚህ አይነቱ ደግሞ ፍለጋ ሌሎች ደራሲያን ጋር ደግሞ በሌላ ክፍል ደግሞ የምታነሳው አለ የምጋራው ብለህ በዘመን እንደዚህ የተለያየ ላይ ሆነ ቅድም የጠቀስናቸውን ማለት ነው የሳህለ ስላሴ እዚህ ጋርም ልናያይዘው እንችላለን ብዬ አስባለሁ በሆነ መስመር እና
እስኪ ሱሱ ላይ ስለሳቸው ያንተንም ይሄንንም ክፍል በተመለከተ ጥቂት ብትለን ደስ ይለኛል። አድማጮችም ቢሰሙት ምለው ክፍል ነው ያንብቡት። ሌላውን ግን ትንሽ ጥቆማ አንስጣቸው። አው ማለት ያው ጽሁፉ ላይ እንዳልኩት ነው የሳቸውንም በተለየ ሁኔታ ሳለስላሴን ብቻ ለማለት አይደለም። የኛ ዘመን ለከበደ ሚካኤልን ብዙ አው ከበደ ሚካኤልም አሉ፣ ሌሎችም ያልጠራናቸው ሰዎች አሉ። አሁን እዛ ላይ አዳም ረታን ማንስቻለሁ። አዳም ረታ በእኛ ዘመን በጣም የተደነቀ በጣም በትውልድ ሁሉ አድናቆት የተቸረው ደራሲ ነው። ግን እስቲም እንደ ሌሎች ሀገር ደራሲያን ዋቲያንጎን ግን እዛ ላይ ጠቅሻለሁ። የኬንያ ደራሲ ነው። የኬንያ ደራሲ ሆኖ እንደውም በኬንያ ቋንቋዎች ሁሉ ነው የሚጽፈው። መጀመሪያ በእንግሊዝኛ ይጽፍ ነበር። አሁን በኪኪዩን የሚባለው ቋንቋ እንደሱ ነው እየጻፈ ያለው። ስሙን ሁሉ ቀይሯል ወደ ዋቲያንጎ ንጉጊ፣ ጀምስ ንጉጊ የነበረው ወደ ዋቲያንጎ ንጉጊ። እና ግን እሱ ያለው ገንዘብ ኢንተርኔት ላይ ሳይ እስከ 160 ሺህ እስከ 160 ሚሊዮን ዶላር ድረስ አለው። እና እኛ የእኛ ሀገር ደራሲያን ቤት መግዛት ብታስብም ቤት መግዛቱን ታይሆነ የተሻለ ቤት መከራየት አትችልም። ዋቲያንጎ ንጉጊ ከፈለገ ፓሪስ ቤት መግዛት ይችላል። በአንድ ጊዜ ፓሪስ፣ ኒውዮርክ፣ ዱባይ ቤት ሊኖረው ይችላል ከፈለገ። ምክንያቱም አለው ገንዘብ 160 ሚሊዮን ብዙ ነው። ገባሽ? እንደዚህ አይነት ቦታዎች ላይ በ10 ሚሊዮን ድረስ ቤት መግዛት እንደሚቻል አስባለሁ። ዝም ብዬ የሚልሽ ዝርዝሩን አንገባበትም። የሚያደምጡን ሰዎች የሚያውቁት ነው ብዙውን ነገር ብዬ አስባለሁ። እና የኛ ሀገር ድርሰት ግን በቃ የሆነ አይነት መረገም አለው፣ የሆነ አይነት እንትን አለው። ጉዳዩ ግን ከገንዘብ ብቻ ጋር አይደለም የሚያዘው። አዎ፣ እዛ ላይም ጠቅሸዋለሁ። አንድ የፈረንሳይ ደራሲ ራይቲንግ ኢዝ ዶግስ ላይፍ በት ዘ ኦንሊ ላይፍ ወርዝ ሊቪንግ ይላል። የውሻ ህይወት ሙሉ ግን የምትመርጠው ነው ያለ የተሻለው ህይወት ደግሞ እሱ ነው ይላል። ገብቶሻል? እና እኛ ሀገር ሲሆን ደግሞ በተለይ በጣም ከውሻም የባሰ ውሻ ነው። ገና እኮ ደራሲ ነኝ ስትይ ከንፈር ነው የሚጠል። እንዴት ትኖራለህ? ምናምን እኮ ነው የምትል። በተለይ ደግሞ እንደዚህ እንዳንተ የሙሉ ጊዜ ሲሆን በጣም የሙሉ ጊዜም ሆኖች ደግሞ ይሄ ምልሽ ትንሽ ኮምፕሮማይዝ ማታደረጊ ከሆንሽ ይሄ በጣም ግትር ብለሽ ከእውነቴ ጋር ሞታለሁ ምናምን ከሆነ በቃ አምስት መጽሐፍ ጽፈሽ ግን አሁንም ጋዜጣ መግዛት አትችይም። ሌሎች እኮ ከአንቺ ያነሱ አንድ መጽሐፍ ጽፈው በይዘቱም ከአንቺ ያልተሻለ ግን ደግሞ እነሱ ሰባት እትም ይፈለግ የዘመኑ አጀንዳ ምናምን ያ አጀንዳ ምናምን አሻሻጡን የሚችሉበታል። ሰዎችን መሞዳሙድ ሰዎችን ኤክስፕሎይት ማድረግ ይችሉበታል። ገባሽ? መጽሐፉን ከመጽሐፉ ይልቅ ከሚጽፉበትን መንገድ በመቀመር ነው ጊዜያቸው የሚያሳልፉት። እና ሰዎችን ቁልፍ ቁልፍ ሰዎችን ሄደው ይወዳጃሉ፣ ለነዛ ሰዎች ይታዘዛሉ። ገባሽ? መንገዱ እንደዚህ ነው። አውቀዋለሁ እኮ እኔ በደንብ አውቀዋለሁ፣ ምክንያቱም ከአስራ ምናምን ዓመት በላይ ኖሬያለሁ። ግን እኔ ማንኛውም ነገር ተፈጥሯዊ በሆነ መንገድ ሲመጣ ነው ደስ የሚለኝ። ተፈጥሮ አንቺ ጋር እንኳን እኔ አንቺ በራስሽ መንገድ አሜሪካ ድረስ ፈልገሽኝ ባትመጪ ኖሮ እኔ አንቺ ጋር አልመጣም። ታውቂያለሽ? እና አመልማል እንደውም ላውራት ወይ ምናምን ብላ አወራችኝ የሆነ ጊዜ። በጭራሽ ራሷ ካልደወለች በስተቀር ምንም ነገር እንዳትይ አስጠንቅቂያታለሁ። ብትጠይቂያት ትነግርሽ ትችላለች። አይገርምም? እንዴት እንደምታቃለ ምናልባት አመልማል ስንል እዚህ ጋርቴሌግራም ላይ ያወራል ጋራ መጽሐፏም ላይ ወተናል አመልማል አንዳርጌ። እና የሚገርም ነገር በሆነ አጋጣሚ ነው ተደዋውለን ያንተ ስም አነሳችልኝ። በጣም ጎበዝ ልጅ ብላ በሆነ አጋጣሚ ነው ያዕቆብ ስል እንዴ ያዕቆብ ብርሃኑ ነገ እኮ ልደውልለት ነው፣ በጣም ነው የሚወዳቸው ስራዎቹን እና ነገ ልደውልለት ነው። ይገርማል አጋጣሚ አልኳት። በዚህ አይነት መንገድ ነው እንግዲህ ለካ አንተ ስላስጠነቀካት ነው አልነገረችኝም ምንም። እና በሌላ ጉዳይ ስታነሳ እኔ ኦልሬዲ ልደውልልህ ነው በቃ። እና ግን እሱ ነገር ያዕቆብ ማለት እኔም ማለት እንደዚህ አይነት ነው እንትኔ ባህሬ። ግን ይታያል ያንቺ ልክ ነው ወይ የሚለው ላይ ግን ጥርጣሬ አለኝ። ልክ ያልሆነው መንገድ አትሄድ፣ ይሄ አጉል አቋራጮ ምናምን። ግን ደግሞ ስራዎችን ማስተዋወቅ ጥሩ አይደለም ወይ ማለት የኔም ድክመት ነው። ግን ድክመት ብዬ የማነሳው ነው እንደ ጥሩ ነገር የማነሳው ነገር አይደለም። ማለት ይሄ ልክ ቅድም የጠቃቀስካቸው ልክ ባልሆነ መንገድ ብዙዎች የሚሄዱበት ነገር አለ፣ ይገባኛል። ግን ደግሞ ጎበዝ ሰዎች አሉ፣ ይሄ ልክ ያለው ኢሞራላዊ ያልሆነ መንገድ ሳይሄዱ ግን ስራቸውን ደግሞ ማስተዋወቅ እሱ ላይ ግን መድከም ድክመት እንደ ድክመት መገምገም የለብህም። ትክክል ነሽ። አሁን ምን መሰለሽ፣ ስራዎችን ለማስተዋወቅ እኮ ሞክራለሁ። የጋበዙኝ ቴሌቪዥኖች ላይ ይገኛለሁ። ስንፍና የሚሆነው እንግዲህ ተጋብዘሽ፣ አሁን ለምሳሌ አንቺ ጋብዘሽኝ እምቢ ይበል ተጋብዘ ደግሞ አንዳንዴ ይህንን ስራዬን አሁን ያላየ ሰው ቢኖር ይሁልኝ ማለትስ ምን ችግር አለው? ምን ችግር አለው? እና ከዛ ሲወደው ይጋብዛል። ግን አንተ ብትጠቁም ምን ችግር አለው?
ማለት እስክትጋበዝ ባትጠብቅስ ምን ችግር አለው ልልህ ነው። አሁን ሰዎች እንደዛ ያደርጋሉና እኔ አየውና ሲያመጡ ማለት ነው ከዛ ኮደድኩ ትጋብዛቸዋለሁ። ገባ? ምናልባት ያላየሁት መታየት ያለበት ስራ ሆኖ ሊሆን ይችላል። ወደ እይታዬ ነው የሚያመጡ። ገባ አይደለ? አሁን አንተ ግን እኔ ባልመጣ ኖሮ አትመጣም ነበረ። አጋጣሚ ነው ባላቅ ነው። ልክ ነሽ። አሁን አንዲት ወዳጅ አለችኝ በቅርብ ነው ያወቅኳት። እሷ ሆላንድ ነው የምትኖረው እና ትግስት ትባላለች። መጽሐፍ አላት እንደውም እክልሽና ታይዋለሽ። እያወራኋት ነበር ስላንቺ። ምንድነው በእንግሊዝኛ ነው እሷ የጻፈችው። ብዙ ተደራሽም ስላልሆነ እዚህ ሀገር ለሚጠይቋት ሁሉ መጽሐፉን ትትልክ ነበረ እና አንድ ሶማሊያዊ ኬንያ ውስጥ የሚኖር ሶማሊያዊ ነው አነበበውና ወደደው። በቃ አልቻለም። ሄዶ እዛ ሶማሌ ውስጥ ኬንያ ውስጥ ላለ አንድ አሳታሚ የመጽሐፍ መደብር ያለው አሳታሚ ጋር ሄዶ አወራ እና ይህን መጽሐፍ ዩመስ ፐብሊሽት በቃ እዚህ ሀገር ሊታተም ይገባል፣ ይህን መጽሐፍ ማታሳተም አለብኝ ነው እና በሁለቱ መካከል ኮኔክሽን ፈጠረ። በአንድ ሳምንት ጊዜ ውስጥ መጽሐፉ ኬንያ ውስጥ ታትሞ አሁን እየተሸጠ ነው። ገብቶሻል? ይሄ አይነት ቅንነት የለም እኛ ጋር እንጂ ነገሮች ተፈጥሯዊ በሆነ መንገድ ሲሄዱ ነው ጥሩ። ገብቶሻል? እንዲህ አይነት ሰዎች አሁን አንበሽ ስትወጂ መጽሐፉ ላይ ሪቪው ብታደርጊ፣ ለሰዎች ኢንቫይት ብታደርጊ፣ አንቺ ጋር መጥተው ቢያወሩ፣ እኔ መጥቼ ከምነግርሽ ይልቅ ሌላ ሰው መጥቶ ቢነግርሽ እርግጠኛ ነኝ ሰዎች ነግረውሻል። በሆነ መንገድ ነው ያገኘሽ። እኔ ከምመጣ ይልቅ አንቺ በሆነ መንገድ ስታውቂኝ የተሻለ ነው። ናቹራል። አዎ፣ በቀደምም የጠቀስኩት ወዳጄ ክፍል አንድ ላይ ጠቀሻለሁኝ እና እሱን ነው እሱን ማመስገን የፈለግኩት መጽሐፎችን የላከልኝ ማለት ነው። እና በተለያዩ መንገዶች ሰዎች ወደ እይታ ይመጣሉ ወይ አንዳንዴ ማህበራዊ ሚዲያው ላይ እንደዚህ አይሃለው ስትጽፍ እንደዚህ። ግን ደግሞ መጽሐፎችን ደግሞ ለማግኘት ምክንያት ደግሞ የሆነኝ ደግሞ ጓደኛ ያለ እና ድጋሚ ማመስገን ፈልጋለሁ። ክፍል አንድ ላይም እንደዚሁ ጠቀሻለሁ። ልክ ነሽ። እኔ በነገራችን ላይ በዚህኛው መጽሐፌ ብዙ ማላምንባቸውን ነገሮች ለማድረግም ኮምፕሮማይዝ አድርጌያለሁ። አሁን ጀርባው ላይ ማጻፍ ምናምን አይነት ጀርባው ላይ ማጻፍ ጥሩ ነው፣ በቃ ሰዎቹ ጽፈውልኛል ምናምን ምልሽ መቼም ይሁን ይሁን እንድትይ ያደርጋል። እኔ ከዚህ በፊት መጽሐፉ ራሱ ሌት ዘ ቡክ ስፒክ ፎር ኢትሰልፍ ነው የምለው እንጂ እንዲህ በመደናነቁም በምኑ ማላም ነው። አንዳንድ ቦታዎችም አሁን አንቺ እንዳልሽው ለመሄድ ሞክሬያለሁ፣ በር ለማንኳኳት ሞክሬያለሁ፣ ግን አይቀበሉሽም። ምክንያቱም የሚፈልጉት ወይ የሆነ ሰው ላይ አሲድ ደፍተሽም ቢሆን ፖፑላሪቲ ማግኘት አለብሽ። እውነቴን ነው የምልሽ። አሁን መጽሐፍት ገበያ ላይ ኢንፍሉዌንስ ማድረግ ይችላሉ የተባሉት ሰዎች ጋር ስማቸውን መጥቀስ አሁን አስፈላጊ ስላልሆነ ፕሮግራም ሁሉ ተቀርቶ ያጠፉታል። ገብቶሻል? ምክንያቱም እነሱ የሚፈልጉት ይሄ ለግብስብሱ ገበያ ወይም ደግሞ ለመንጋው የሚሆን ነገር እኔ የለኝም ማለት ነው። እኔ ያው እንደምታየው ነው እያንዳንዱን ነገር በጣም ተኮታትሬ ነው የሚይዘውም። ባልታለም የሚሆን ነገር የለኝም ማለት ነው። አየሽ? እና የሆነ ጊዜ እኮ ይፈልጉሻል፣ ይመጣሉ። ያዘገያ ሂደቱ ይዘገያል ነው እንጂ እኮ ይመጣሉ። ያኔ ደግሞ ምናልባት እኔ የለውም፣ እኔ ደግሞ አልፈልጋቸው ይሆናል። ገባሽ? እና ግን እኔ እንደውም የበለጠ አሁን አንዳንድ ሰዎች የሚያዩት የሆነ ፕሮግራም ሲመርጡ በዛ ቦታ የሚያገኙትን ቪው ነው የሚያዩት። እኔ ደግሞ ጀኒዩኒቲ ነው የማየው፣ ጀኒዩን መሆናቸው። ያ ሰው ሲመጣ ጀኒዩን ነው ወይ፣ ሌሎችን ሰዎች ሲያቀርብስ ጀኒዩን ነው ወይ። መድረኩንም አሁን በቅርቡ አንድ ቦታ ይህንን መድረክ እኔን የተቹ ሰዎች አይ ቲንክ ጽሁፉን ዝም ብዬ ሳስብ የእነሱ መድረክ ላይ ሄጃ ያቀረብኩት ሰዎች ናቸው የተቹት ይህንን ጽሁፍ። አሁን ጋዜጣ ላይ የተተቹት ጥሩ ነው እነሱን የመረጥኩት፣ ግን እኔ ሌሎች መድረኮች ላይ ልጋበዝ የምችልባቸው እድሎች ነበሩ። ግን የተሻለ ጀኒውን የሆነ መድረክ መስሎ ስለታየኝ እዚህ መድረክ ላይ ማቅረቡ ከሰው አንጻር ከተደራሽነት አንጻር ውስንነት ቢኖረው ግን ጀኒውኒቲ አለው ብዬ ስላሰብኩ እዛ ሄጄ አቀረብኩ። የበለጠ ማየው ያንን ነው። ምክንያቱም አንድ ህይወት ነው የምንኖረው። ያችን ህይወትም ለምንድን ነው የምናጎድላት? ለምንድን ነው ለሽያጭ የምናቀርባት? ብቻዬን የምኖር ሰው ነኝ። ስለዚህ ብቸገርም ብዙ እንትን አለልም፣ እቸገራለሁ። መጽሐፍ ለመግዛትም ብዙ ፈተናል። በተለይ አሁን በተለይ ከኮሮና እና ከጦርነቱ በኋላ በጣም በከፍተኛ ምስቅልቅል ውስጥ ነው እንደ ሀገርም እያለፍን ያለ ነው። ግን ደግሞ ብቸገር ይሻለኛል። ህሊናዬን ለገበያ ከማቀር የማላምንባቸውን ነገሮች አድርጌ ከምጸጸት እንደዚህ ሁኝ እና ብዙ አሻጥርም አለ። እውነት ለመናገር ድርሰቱ ዙሪያ ያሉ ሰዎችም የአንቺን ፖቴንሻል የመቅናት ያህል ይወዱታል፣ ግን ለአንቺ መመስከር አይፈልጉም። ያው ባለፈው የሚያወራነው ነገር ነው። የመመስከር ግዴታ ላይኖርባቸው ይችላል። ግን ደግሞ ሌላው ዓለም ላይ ስትሄጂ ባለፈውም ነግሬሻለሁ፣ እነ ራቪንድራስ ታጎርን በአጭር ጊዜ ኖቤል እንዲያሸንፉ ያደረጋቸው ችሎታቸውን መስካሪም ስላገኘ ነው። አንዳንድ ጊዜ ችሎታች ብቻውን እንትን አይደለም። የእነ ቫንጎ ታውቂው ነው ያሁሉ አቅም ያሁሉ ዓለምን ኢንስፓየር ማድረግ የሚችሉ ስራዎች ኖሩት፣ ግን መብላት እንኳን ተቸግሮ ነው የሞተው። ገባሽ? እና እኛ ሀገር ንፍገትም አለ። ንፍገቱ
ያንባቢውም ጭምር ነው የደራሲውም ጋር ያ በጣም ከፍተኛ ንፍገት ነው ያለው እርስ በርስ የመመሰካከር ችግር አለ ይሄ ንፍገት እንግዲህ ሌሎች ላይ ብቻ የለንትን ያርኩት አይደለም እኔንም ጭምር ነው ምክንያቱም ያጠቃላይ ስሪቱ አካል ነኝ ስለዚህ ኢንፍሉዌንስ ያደርግሻል አንቺን እኔ ግን በተቻለኝ መጠን ጀኔን ሆኜ ለመመስከር ሞክራለሁ መጽሐፎቼ ላይ አይተሽ ከሆነ ሁለት ሶስት መጽሐፍት ሂስ ለማድረግ ሞክራለሁ ሙሉ በሙሉ ሂስ ከሆነ ያው እኛ ዘው ይሳነብልሽ አሁን ካየሽ ከባዶ ላይ መስገል ላይ ሁለት ሶስት መጽሐፍት የስንዱ ያለማየው ገላጋይ መጽሐፍት ላይ ሂስ አድርጌያለሁ ያሁኑ መጽሐፌ ላይ ዳዊት ጸጋዬ ምናምን አይነት አሁን ከነዚህ ሰዎች የተለየ ነገር ጠብቄ አይደለም አንዳንዶቹ እንደውም እኔን መጽሐፍ የሚያጣጥሉ የሚያቋሽሹ ገበያ ውስጥ እንዳይገቡ ሁሉ አሻጥር የሚሰሩ ሰዎች ናቸው ልብቶሻል ግን እኔ ያንን እንኳን ያውቁ አም ጀኑን የነሱ መጽሐፍ አነባለሁ መጽሐፋቸው ላይ ክሪቲክ ሰራ ክሪቲክም ሰራ ምንም ሞቲቭ የለኝም መጽሐፍ ክሪቲኩ የሚሰጠኝ ምንድነው መጽሐፉ የሚሰጠኝን ጭብጥ ነው ማፈክረው እና ደግሞ ማሻገረዋለሁ ዝም ብሎ ይሄ መጽሐፍ እንዲህ ነው እንዲያ ነው ምናምን የሰነፍ ነገር አልጽፍም ሲጀመር ፍሬም ይጄ ነው እንትም አሁን በፍምሳት ማቃመስ ላይም ካየሽ የዳዊት ጸጋዬ በጣም ትንሽ መጽሐፍ ነች እዛች መጽሐፍ ላይ ግን ጥይትና ሙዚቃ አይነት ግራም ያጋቡ አሰቦችን ሁሉ አሻግሬያለሁ ልብቶሻል ንጉሰ ነገስቱ አንድ የሆነ እብድ ካሊጉላን የሚመስል ንጉሰ ነገስት ነው እና ወታደሩ ነው ያዛል ሙዚቃውን እየተከተክ ተኩስ ሙዚቃና ጥይት ልታስታርቂያቸዋቸው ይሄን አሁን በጣም ብለህ የሆነ ሀያሲ ካላገኘም ሊፈክረው አይችልም እንደዚህ አይነት ነገሮችን መፈክር ችለናል የእኛን የመሻገር ፊቃድ ማን ይፈክረው ማን አሁን ገብቶሻል የመሻገር ፊቃድ እንዲህ አይነት ሰዎች ነው የሚፈልገው አይን ያላቸው በደም ፍላጎት ያላቸው እና ጀኒዩኒቲ ያላቸው ሰዎች ነው የሚፈልገው እንደውም የመሻገር ፊቃድ ለመፈክር በጣም የሚከብድ አይመስለኝም እኔ ብዙ ነገሮች ተቋሚ ነገሮች አሉት ሲምቦሎቹ በቃ ተመጋጋቢ ነገሮች አሉት ግን ደግሞ እንደው በግልብ ንባብ ምትረጁም አይደለም ማለት እንደ ደረጃሽ 3 ሌየርስ አሉት ብዬ ነው ማስበው ነው የመሻገር ፊቃድ 3 ልትረጃቸው ምትቻቸው ሌየር 3 እንትኖች ደረጃዎች እርከኖች አሉት አሁን ግልብ የሆነው አንባቢ ታሪኩን ብቻ የህብረ ቀለምን የፍቅር መቃተት ምናምንና ሌላውን ነገር ብቻ ይዞ ሊሄድ ይችላል ሁለተኛው ደረጃ ላይ ያለው አንባቢ ደግሞ ምስሎቹን ሊጨምር ይችላል ሶስተኛ ያለው አንባቢ ደግሞ በዛው ውስጥ የተገለጹትን የዝናብ የነፋስ የጥላ የጨለማ ጉዳዮች በጣም ሰፊ ናቸው ከዛ ደግሞ ኒምሮሎጂው አስትሮሎጂው እናም ነገሩን ሁሉ እየጨመረ ሚስቲሲዝሙን አስፍቶ ከታሪኩ ጋር ያዋሃደ ሊያነበው ይችላል እንደሱ አይነት አንባቢ አግኝቷል ይሄ መጽሐፍ በጣም ጥቂት የለም ላለማለት ምናልባት ሁለት ሶስት ሰዎች ግን ያው እንደዚህ አይነት መጽሐፍት ጊዜ ነው የሚያነሳቸው እየቆዩ እየጎመሩ የሚነበቡ ናቸው እንጂ አንድ ሰሞን ተሽጠው እንደሚጣሉት ልክ እንደ ጋዜጣ ተነቦ እንደሚጣሉት አይነት መጽሐፍት አይደለም እና ይሄንን ነው ልልሽ የምችለው አዎ እንደው ደራሲዎችን የመረዳት እንደዚሁም ደግሞ እንዴት ነው የሚኖሩት ስራዎቻቸው ቀድም ያልኳል የገንዘብ ጉዳይ ብቻ አይደለም እኮ የመነበብ አይደለ ሐሳብህን ተጨንቀህ አመጣ ብዙ ነገር ሪፈረንሶችን ጠቅሰ አሁን እዚህ መጽሐፍ ውስጥ በፍምሳት ማቃመስ ውስጥ የሚገርሙ በጣም ብዙ ሌሎችም ደግሞ ይሄኛውንም ባየው እያለ እንድንመለስ ስለ ሌሎች መጽሐፎችም ውቀት እንዲኖረን ጭምር የሚያደርግ አይነት አጻጻፍ ነው ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆነ እንደገና ደግሞ ውስጥህን የማዳመጡ ነገር እሱ ደግሞ የሚያስፈልገው የሆነ አይነት የጥሞና ጊዜ አለ እሱን ለማድረግ ስትል ደግሞ ሌሎች ነገሮችን አጉድለህ ነው አይደለ ኑሮ ከሚባለው ነገር ላይ ስለዚህ በእንደዚህ አይነት ሁኔታ የተጻፈን ነገር መነበብ ሲኖርበት በቂ የሆነ መነበብ አለመገኘት ትችት አለመገኘት እንደሱ አይነቱ ነገር የሚፈጥረው ነገር አንተም እንደዚሁም በተመሳሳይ ነገር ውስጥ ያለፈውም ዘመን አሁንም ያለፉ ያሉ ሰዎች ህመም እንደሆነ ይገባኛል እና እንደው ቅድም ካነሳሁት የሳለ ስላሴ ታሪክ ውስጥ ባነብ ደስ ይለኛል የአንዲት ምሽት ቁዘማ የሚለው ክፍል ላይ ነው ይሄ ያለው እና እኚህ ሰው እነሆ 87ኛ ዓመታቸውን ጀምረውታል ግን ዘመናቸውን ሁሉ በመጻፍት እንደተከበቡ ነው ማንበብ መተርጎም መጻፍ የመኖር ምክንያታቸው ይመስላል ልጅም ሆነ ትዳር ኖሯቸው አያውቅም በኢትዮጵያ ምድር በእንግሊዘኛ ቋንቋ ተጽፎ የታተመ የመጀመሪያው ልቦለድ እርሳቸው ይመስለኛል ከአራት ዓመታት በፊት ቤታቸው ሄጄ ቃለ መጠይቅ ባደረኩላቸው ጊዜ እንዲህ አሉ ከእንግሊዝ ኤምባሲ ተርጓሚነት ስራዬ በጡረታ ከወጣው እነሆ 27 ዓመታት ተቆጥረዋል ለእነዚህ ሁሉ ዓመታት ምንም የገቢ ምንጭም ሆነ ጡረታ የለኝም ስራዬ ማንበብና መጻፍ ብቻ ነው ቀደም ባለው ጊዜ 10 ብር ይዤ ወጣ መፈልጋቸውን ሁሉ መጻፍት ገዝቼ መግባት ይችል ነበር አሁን የመጻፍት አማካይ ዋጋ 200 ብር ሆኗል ለኔ የሚቻል አይደለም ቢሆንም ወዳጆቼ መጻፍትን ያመጡልኛል አሁን ሳምንቱን ሙሉ ከቤት እንኳን ሳልወጣ ምንም ጠያቂ ሳይኖረኝ ማሳለፍበት ጊዜ ብዙ ነው
ለሁለት ሰዓት ያህል የነበረን ቆይታ ቋጭቼ መቅረጻ ድምጼን ይዤ ስወጣ እየመሸ ነበር። ያው እንደተለመደኝ ወደ እርሳቸው ቤት ስሄድ ያረጠበኝ እንዳልተገራ ፈረስ የሚደናበር ዝናብ የፈጠረብኝ ቅዝቃዜ ጠልጣላ ነፍሴን በእንቅጥቅጥ እያርገፈገፋት ይገኛል። ጥሎብኝ ለዝናብና ለችግር ግንባር እንጂ ጀርባ መስጠት ወይም ሽሽት አልወድም። እነሆ እየመሸ ይገኛል። እድሜም እንደጀንበር የሆነ በቃላት አውጥቼ እንዲህ ነው ልለው ያልቻልኩት ስሜት ነፍሴን አስቆዝሟታል። በህይወት ሀዲድ ላይ እኔና ሳህለ ስላሴ በቅርብ ርቀት ተላልፈናል፣ ፊትና ኋላ ሆነን። ሆኖም መንገዳችን ብቻ ሳይሆን መዳረሻችንም ተመሳሳይ ይመስለኛል። መለየት፣ መሰናበት፣ ችላ መባል፣ ባዶነት፣ ከንቱነት፣ እቶ ፈቶ። በበኩሌ ልዩነቱ የህይወት ዳናዎቹን በንቃት የመታዘብና ያለመታዘብ እንጂ የማንም ሰው ህይወት ከዚህ የተለየ አይመስለኝም ትላለ። ደግሞ አይሆንም ግን የደራሲዎች እንደዛው በጣም ወደ ውስጣቸው የሚያዩ የሚጽፉ፣ በተለይም ደግሞ ያው በእኛ ሀገር ሁኔታ የምናውቀው በደንብ እሱን ስለሆነ። አዎ ግን የሁሉም ህይወት እንደዚህ ተብሎ ሊገለጽ የሚችል ነው? አይ ሊገለጽ አይችልም። ምክንያቱም ይኸውልሽ ሁሉም ደራሲ አንድ አይደለም። አንዳንዱ ለነፍሱ ሲል ይጽፋል፣ አንዳንዱ ደግሞ ለዝናውና ለገንዘቡ ሲል ይጽፋል። አሁን እያየን ያለናቸው እኮ አሉ። በእኛ ዘመን በጣም ብዙ ስምም ዝና የሚያገኙ ግን የማይሆን ቦታ ሄደው ደግሞ ሲጃጃሉ የምታያቸው ሰዎች አሉ። የተሰጣቸውንም ዋጋ ረስተውት የማይሆን ነገር ውስጥ ዘመኑ ያመጣው ቲክቶክ ውስጥ ምናምን የምታገኛቸው ሰዎች አሉ። ማለት ቲክቶክ መገኘታቸው ሳይሆን ሲገኙ እንዴት ሆኖ ነው ራሳቸውን ፕሮሞት ለማድረግ ብለው ተሳዳቢዎች ገብተው እዛ ላይ የሚያወሩት ነገር አይታዩ መግባት አልፈልግም። ቲክቶክን እያወገዝንበል አዎ እስኪ እንለፈው። ልልሽ የፈለግኩት ቅድም ተናግሬ ጽሁፌ ላይ እኮ ብየዋል። ለኪነት ስትመረጭ ልክ ጽላቱን ይሸከም ዘንድ እንደተመረጠው ካህን ነሽ ምትሆኝ ገባሽ? ይሄ በጣም ይሄ እኮ መጨረሻው ነው። በቃ አለቀ፣ እዚህ ላይ አልቋል። ጽላቱን ይሸከም ዘንድ የተመረጠው ካህን ደግሞ ንጽህናውን መጠበቅ አለበት። ጽላቱ ድረስ የሚቀርብ ሰው ከሆነ እሱ ልክ አሁን የሙሴን ጽላት ታውቂያለሽ፣ ታሪኩን በደንብ ስለምታውቂው የሙሴን አሁን ለምሳሌ ታቦተ ጽዮን አክሱም ነች ይባላል። አክሱም ያለችውን ታቦተ ጽዮን የሚጠብቁት አንድ መነኩሴ ናቸው። እኒህ ሰው እንግዲህ ያው ቅድም እንዳልነው መነኮሰ ካለ ሞተ ነው። በቃ ራሱን አሳልፎ ሰጥቷል ለሞት፣ እንደ ሞተ ነው። ባይሞትም ሞተ ነው። ምንም ወደ ዓለም ፊቱን አይመልስም። እኒህ ሰው እንግዲህ በንጽህና ይጠብቃሉ። በየሰዓቱ የታቦቱን ወይም ጽላቱን ያጥናሉ፣ ማጠን አለባቸው። እሳቸው ከሞታቸው በፊት ደግሞ ሌላ ሰውን እንትን ያደርጋሉ፣ ይጠቁማሉ። ለእሳቸውን የሚተካ ሰው እጩ ያቀርባሉ። እንደዚህ ነው የሚደረገው አይደል? እና ለእኔ ስነ ጽሁፍ ወይም ድርሰት ወይም ሌላ እንደዚህ ነው። የስነ ጽሁፍ ሰው ስትሆኝ አንድ የሆነ የፖርቹጋል ደራሲ ስሙን ማስታወሴን እንጃ እንጂ የእኔ ሀገር ዜጎች ይላል፣ በጣም የወደድኳቸውን ሙዚቃዎች የሰሩልኝ ሙዚቀኞች፣ በጣም የወደድኳቸውን መጽሐፍት የጻፉልኝ ደራሲያን፣ በጣም የወደድኳቸውን ስዕሎች የሳሉልኝ ሰዓሊያን እና የወደድኳቸውን ማንኛውም ነገር ያበረከቱልኝ ሰዎች ናቸው ይላል። እና ዩኒቨርሳል አስተሳሰብ ነው የሚኖርሽ ማለት ነው። በጊዜ በሁኔታ በቦታ የሚፈታ ለማንኛውም ጊዜያዊ ኃላፊ የሆነ ነገር የሚበገር ማንነት አይኖርሽም። ግን የእኛ ሀገር ሁኔታ እንደሱ ነው ወይ ካልሽኝ፣ የእኛ ስነ ጽሁፍ ለምንድን ነው ያላደገው? እኔ ለምንድን ነው ያንን በረሃ ለማቋረጥ የተገደድኩት? ለምንድን ነው መንገድ ላይ 6 ዓመት ገና በ22 ዓመት እድሜ በዛ ዝም እንግዲህ በጣም ትኩስ የምትሆኝበት ነው፣ ብዙ ነገር የምትፈልጊበት እድሜ ነው። በዛ እድሜ ግን ያንን በረሃ ለማቋረጥ ተገድጃለሁ። ያ ስታሚና ኬት ነው የመጣው? ዝም ብሎ እኮ የሚመጣ አይደለም። አሁን እንዲህ አይነት ወሬ ብትነግሪው ምን ያህሉ ሰው ነው የሚሰማው? የሆነች ግን አዝማሪ ብታለቅስ ግን 500,000 ሰው ነው የሚያየው። ማለት የምናውቀው የኛ ዘመን እንትን የምታውቂው ነው ማለት እውነት ነዋ። እውነቱ ልንቀበለ ይመስል አዝማሪ ብታለቅስ የሚለውን አንተን ሙያ ከፍ የሌላውን ዝቅ እያደረግ አዎ፣ ልክ ነው። እንደሱ ለማድረግ አይደለም ግን እውነታው ግን እንደሱ ነው። እውነታው እንደሱ ነው። እውነታው ማለት ያው ያቺ ዘፋኝ ወጥታ የተናገረችውን ኮንቴንት ነው እየተቻለ ፖፑላሪቲ ነው። ፖፑላሪቲ አሁን አውሮፓ ውስጥ ያለው ፖፑላር ካልቸር አውሮፓ፣ ለምሳሌ አሜሪካን ሀገር ከአንድ ዓመት ነው ሁለት ዓመት በፊት አንድ ጥናት እያነበብኩ ነበር። በጣም ያስገረመኝ ጥናት ነው። ከታዳጊዎች ውስጥ 70% የሚሆኑት
የሃርቫርድ ዩኒቨርሲቲ ፕሬዝዳንት ከመሆን ይልቅ የሆነ ሴሌብሪቲ አልባሽ መሆን ይመርጣል። አልባሽ ነው ያልኩት፣ ሴሌብሪቲውን መሆን እኮ አይደለም፣ የሆነ ሴሌብሪቲ ነው። የኛ ዘመን ሴሌብሪቲዎች ምን ያህል በጣም በጣም ማህይሞች፣ ጋጠወጦች፣ ስርዓት የሌላቸው ናቸው። የምታውቂው ነው። እኛም ሀገር መጥቷል ይሄ ነገር። አሜሪካ የምታውቂው ነው። ካለባበስ ጀምሮ፣ ከአነጋገር፣ ካስተሳሰብ ምንም በቃ ሙዚቃቸው ሁሉ ጋጠወጥ ነው። እኔ አሁን ስለ ዳንስ የጻፍኩትም ላይ አንስቼዋለሁ። ካየሽ እነሱ ጋር አሁን ዳንስ ሲደርስ ገለውታል፣ በቃ ቀብረውታል ማለት ትችያለሽ። እና ልል የፈለግኩ ዳንስን በሌላኛው መልኩ ለማየት ስለፈለክ ነው እንጂ ዳንስን ቀብረውታል በሌላኛው መልኩ ለማየት ስለፈለግኩ አይደለም። ሲጀመር ዳንስ ስሪቱ ማንኛውም ነገር የተሰራው እኮ ማለት እነዚህ መብላት፣ መጠጣት፣ መተኛት፣ መዋሰብ ልትይ ትችያለሽ፣ ዳንስ፣ እነዚህ ነገሮች እኮ እኛ በላቀ ሁኔታ ስንጠቀምባቸው ለሆነ አይነት መንፈሳዊ አእምሯዊና አካላዊ ልህቀት ያገለግሉናል። ለምሳሌ እዛ ጽሁፌ ላይ ዳንስ ለዳንስ ያነሳ ነው ላይ ምችም አንዱን እያነሳን አንዱን መጣል ሆነ እንጂ ጉርጂፍን አንስቻለሁ። ይሄ እንግዲህ አንዳንዶች ግሪክ፣ አንዳንዶች ሶቪየት ፈላስፋ እንደሆነ እንትን ይሉታል። እሱ በኢትዮጵያ መጥቶ ነበር። በነገራችን ላይ ብዙ ሀገሮች ዞሯል፣ ኢትዮጵያ መጥቶ ነበር እና እሱ ፈረንሳይ ፓሪስ ውስጥ ከፓሪስ ከተማ ወጣ ብሎ አንድ ምንድን ነው ደቀ መዛሙርት አሰባስቦ የሚያሰለጥንበት የሚያስተምርበት ማዕከል ከፍቶ ነበር። በኋላ ያንን ማዕከል ዘግቶ ወደ ኒውዮርክ ወስዶታል እና ኒውዮርክም በርካታ ሰዎች በርካታ ደቀ መዛሙርት ነበሩት፣ እነሱን የሚያሰለጥን ነበር እና ብዙውን የሚያደርገው ግን በዳንስ መንገድ ነው። ስፒሪቹዋል ኢንላይትመንቱን የሚያመጣው ገብቶሻል። እና ያንንም ኤሰንስ የቀሰመው ያንን ምንድን ያንን እቺ ኤሰንስ መቼም ያንን ጭብጥ ወይም ያንን የማከናወን የማድረግ መንገድ የቀሰመው ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሽብሻቦ የማርገድ ስልት ነው የሚል ነገር ተጽፎ አንብቤያለሁ። ገብቶሻል። እና ዳንሱን እኛ ለሌላ ነገር አዋል ነው እንጂ ግን የሆነ አይነት የኢንላይትመንት መንገድ ነበር። መጀመሪያ አርኪታይፓል ወደሆነ ወደ ተረቱ ዓለም ስትመለከች ነውር አልነበረበትም ዳንሱ። አይተሽ ከሆነ የደቡብ አፍሪካ ተረትን ሁሉ ጠቅሻለሁ። ወደዛ ስትመለከች በደንብ በጥልቀት ወደዛ ለመሄድ ስለማይቻል በዚች አጭር ጽሑፍ ነው እንጂ በጣም በጥልቀት ወደ ሚት ወደ ተረቱ ስትመለከች ዳንስ በጣም ቅዱስ ተግባር ነበር። አሁንም ቅዱስ ተግባር ነው። ብዙ ቦታዎች ላይ ስትሄጂ ሰዎች ሲሞቱ ሰዎች ሲወልዱ ሁላ በዳንስ ነው የሚመሰገነው የሚቀበረው። ዶርዜዎች እንደሱ ነው የሚቀብሩት። እዛ ላይ ጠቅሸዋለሁ። የዳጋራዎች ጥንታዊ የቡርኪና ፋሶ ዜጎች ዳጋራዎች እንደዚህ ነው ሚንት የሚያደርጉት። ቀይ ህንዶች፣ የአሜሪካ ሬድ ኢንዲያንስ እንደሱ ነው የሚያደርጉት። ብዙዎቹ እንደሱ ነው የሚያደርጉት። ብዙ ቦታ ስቴጅ እንደሱ ነው የሚደረገው። እና ዳንስ የሆነ አይነት ኢንሸንት የሆነ ቅዱስ የሆነ ነገር አለው። ግን የእኛ የዘመኑ ሰዎች ያው ታውቂዋለሽ፣ ዳንስን ወደ ቅንዝር ወስደነዋል እና በጣም ርካሽ ወደሆነ መንገድ አዝቅጠውታል ሙሉ በሙሉ። ግን ያው ዳንስ አሁንም በአንቺ በንፋስ በንቃተ ሊናሽ በፍላጎትሽ ልክ እንደተገበርሽው ነው እና ሙሉ በሙሉ መክኗል ማለት አይደለም። አሁንም ያገለግላል በየቤተክርስቲያኑ። አሁንም ሰዎች ራሳቸውን ኢንላይትን ለማድረግ ይጠቀሙበታል። አሜሪካ ሲደርስ ግን ዳንስ በጣም በጣም አስነዋሪ መልክ ነው የያዘው እና እሱን ነው ለማለት የፈለግኩት። ዞሮ ዞሮ ግን ወደ መጀመሪያው ጥያቄዎች ለመመለስ ያህል ድርሰት እኛ ዘመን ከባድ ነው። አሁን እንዳልኩሽ ደግሞ ማነር ያለው ሰው መሆን ከባድ ነው። ማነር ያለው ደራሲ ልሆን ካልሽ አንደኛ አይፈልግሽም። የትውልዱን ፖፑላር ማይንድ መንካት አትችይም፣ አይፈልግሽም። በቃ እንትን ትያለሽ። እኔ ይፈልግም እያልኩ አይደለም ማለት እሱም ግዳይ አይሰጠኝም። ለዕለት የሚሆን ነገር ካልቸግረኝ መጽሐፎቼ እንጽፋለሁ። የሆነ ከመንጋው የሚመጣው ጫጫታም አይደለም የሚያጽፈኝ። ሰው ተሰልፎ ስላደነቀውም አይገርመኝም፣ ስለተቸውም አይደንቀኝም። ገጥሞኛል ሁለቱም። እንደውም እኔ በእኔ ልክ በጣም የተወገዘም ሰው አለ ብዬ አላስብም። ግን ደግሞ ብዙም ልሽ በእኔ ባለችኝ አቅም ልክ በግራም በቀኝም ብዙ መጎናተል ደርሶብኛል። ግን ብዙም ልዩነት አይፈጥሩም። ምንም ከመንገዴ አላነቃነቀኝም። በዛ መንገድ ነው የምትሄጂው። ግን ወደ ሳለስላሴ ምናምን አይነት መንገድ ስለመሄድ አሁን ሳለስላሴ አሁንም በህይወት አሉ። 87 ዓመታቸው ነው። 87 ዓመታቸው ነው።
አሁን የሚጽፋሉ በጣም ቀጥ ያለ በጣም የሚያስገርም አይነት ፕሮግራም የሚከተሉ ሰው ናቸው። በዚህ አመት በዚህ እድሜያቸው እንኳን አሁንም ይተረጉማሉ፣ ሰዓታቸውን በስነ ስርዓት ይጠቀማሉ፣ ያነባሉ። አሁንም በጣም የሚያስገርሙ ሰው ናቸው። ያው በጣም ብዙ መጽሐፍት ማብረክተዋል። በእንግሊዝኛ ጽፈዋል፣ በጉራጌኛ ጽፈዋል፣ በአማርኛ ጽፈዋል። በሶስቱም ቋንቋዎች በደንብ መጽሐፍ ይችላሉ። ብዙ ሰዎችንም ይረዳሉ። በጣም ቀናም ሰው ናቸው። እንግዲህ እዛ ላይ እንደጻፍኩት ያህል ነው። ያው ግን ስለሳቸው ብቻ አይደለም፣ ያ በአጠቃላይ ስለ ኢትዮጵያ ደራሲያን፣ ስለ አፍሪካ ደራሲያን ጭምር ነው። ማሳያ ነው። በተለይ ያው በእኛ ዘመን እንግዲህ እንደምታውቀው የንባብ እንትን በጣም እየወደቀ ያለበት ጊዜ ነው። የኢንተርኔት ዘመን መጣ። ኢንተርኔቱ ሌላው ዓለምም የለም ማለት አይደለም፣ ግን እኛ ጋር ሲመጣ ግን የቴክስቱ አብሮ ስላልመጣ ማንበብ በጣም እየገደለ ነው፣ እየሞተ ነው። የማያነብ ህዝብ ደግሞ ያው ራሱን ለባርነት ያጨ ህዝብ ነው። በተረፈ እንግዲህ መጽሐፉን ቢያነቡት ነው የተሻለ የሚሆነው የማስበው ይሄ ነው ያለኝ ሀሳብ። እሺ እንግዲህ ያው ወደ 11 የሚሆኑ የተለያዩ ጽሁፎች ናቸው እና ዝም ብለን ነው ነካ ነካ ያደረግነው፣ ምንም አልሄድንበትም ማለት ይቻላል፣ ግን ሰዓታችን ሄደ። ስለዚህ አንብቡት ነው የምንለው። ከሴቶች ጋር ተያይዞ የተነሳው አለ። ባለፈው ሳምንት በመጠኑ ስለ ነካካ ልለፈው እንጂ እዚህ ውስጥ ደግሞ በሰፊው ሄደህበታል። የተለያዩ ትልልቅ የሚባሉ ሰዎች ሳይቀር ሴቶች ላይ ያላቸው አተያይ ምን ይመስላል፣ የተለያዩ ስነ ጽሁፎችን ስትመረምር እነዚሁ ታላላቅ የሚባሉ ጸሐፍት ሳይቀር በዓለም ላይ ደረጃ እየገለጽኩ ያለሁት እንዴት ለሴቶች ያላቸው ነገር ምን ይመስላል ከሚለው ጀምሮ እሱ ነገር ደግሞ ለምን ምን አመጣ የሚለውንም ያየህበት አለ። እንግዲህ ሰው መሆን ራሱ እንዴት ሆነን እየደነዘዝን እንደሆነ፣ ምን አይነት ደረጃ ላይ እንደሆነ ያለ ነው፣ መልሶ እንዴት ሰብአዊነትን ማንቃት እንደሚያስፈልግ የሆነ የዜግነት ፖለቲካ፣ የህገ መንግስት፣ እንደዚህ አይነት ጉዳይ ነው የሚታሰበው። ነገር ግን ይሄ ሰው መሆንን የማንቃቱ ጉዳይ ካልታሰበ ዋጋ የለውም እያልክ የምትገልጸው ብዙ ሀሳቦች አሉ። እንግዲህ አንብቡት ነው የምለው እና ያው የት ይገኛል ወደሚለው አንብቡት ስል የት ይገኛል ወደሚለው ይወስደናል እና እሱን እስኪ ደግሞ ንገረን። አዎ ባለፈው እንደውም ረስቼው ሳልነግርሽ እንጂ ቱባ ላይ አሉ ሌሎቹ፣ ይሄኛው የለም። ይሄኛውን አልሰጠዋቸውም ግን አልተጫነም። ብዙም ልዩነት የለውም ማለት ከባድ ነው። ያው እኛ ሀገር የንባብ ነገር ባለፈው እንዳልኩሽ ነው፣ 120 ሚሊዮን ህዝብ አለን እንጂ 120 ሚሊዮን ግን አይደለንም። በምናዋጣው ሀሳብ ባለን ንቃተ ህሊና ልክ ተተካን በጣም በቁጥር ትንሽ ነን የሚያስብል ነው። ቁጥር 120 ሚሊዮን ቁጥር ብቻ 70 ሚሊዮን እያለን ኖረንም ሞተንም 70 ሚሊዮኖች አሉ። አዎ አዎ ማለት ይኸውልሽ፣ እዛም ጽሁፌ ላይ አንስቼዋለሁ፣ በተለይ ትርክት ላይ ያልኩት ላይ እንግሊዝ በተለይ በ20ኛው ክፍለ ዘመን መጀመሪያ አካባቢ አንድ ሶስተኛ የሚሆነውን የዓለም ህዝብ ትገዛ ነበር። የእንግሊዝ ህዝብ ያኔ አይ ቲንክ 8 ሚሊዮን 10 ሚሊዮን እንኳን አይሞላም። የሚገዙት ህዝብ ግን ከ320 ሚሊዮን በላይ የሚሆን ህዝብ ይገዙ ነበር። ገባሽ? መግዛት እኔ ታላቅነት ነው ብዬ አላስብም። እንደው በቅኝ ስለገዛ የሆነ ህዝብ ታላቅ ነው ማለት አይደለም። ግን ደግሞ ምንም የሆነ ልህቀት ሳይኖረው ደግሞ አንድም ህዝብ ሌላ ህዝብ ሊገዛ አይችልም። እኛ እኮ ስቲል በቅኝ ግዛት ውስጥ ያለ ነው ማለት ዘመኑ ስለተቀየረ ነው እንጂ አሁን እኛ ገንዘብ ፖሊሲያችንን እንዴት ማድረግ እንዳለብን የሚነግሩን ነጮች ናቸው። አስፈቅደን ነው እኛ የዶላር ወት ምንዛሬ ዋጋ ምን ተምነው ምንም ነገር የምናደርገው አስፈቅደን ነው። ታውቂዋለሽ ሁሉን ነገር ያው ምንም ጥርጥር የለውም። በጃዝሩ ቅኝ ግዛት ውስጥ ነው ያለን። ከዛ መውጣት የምትፈልጊ ከሆነ ህዝብሽ ላይ ነው መስራት ያለብሽ፣ የህብረተሰብ ንቃተ ህሊና ላይ ነው መስራት ያለብሽ። እና 120 ሚሊዮን ህዝብ አለን፣ ግን 120 ሚሊዮን ቁጥር ነው ቁጥር ነው። 120 ሚሊዮን ስጽፊው ብዙ ነው፣ ግን ከፈለግሽ ደግሞ በላጲስ ታጠፊዋለሽ። የዛን ያህል ነው እኛ የሆን ነው። እና እሱ ላይ እንትን ማድረግ ያስፈልጋል። መጽሐፎቹ የታሉ ለሚለው አሳጥሮ ለመመለስ ቱባ ቡክስ ላይ አሉ። የመሻገር ፊቃም አለ፣ ሰለስቱ ጣዖታት እዛ ላይ አለ። ከባዶ ላይ መዝገንም ቱባ ቡክስ ላይ አለ። ስለዚህ ቱባ ቡክስ የሚለውን የመተግበሪያ የሚያወርዱ ሰዎች ማውረድ ከቻሉ ማውረድ ይቻላል። ቀላል ነው። ከጉግል ፕሌይ ላይ ወይም አፕል ስቶር ላይ ማግኘት ይቻላል። እሱን ቢያወርዱ የኔን ብቻ ሳይሆን በርካታ የሀገር ውስጥ መጽሐፍትን ማግኘት ይችላሉ። እንግዲህ እነሱን ማንበብ የሚፈልጉ ሰዎች እዛ ላይ ሊያገኙት ይችላሉ። ከዛ ውጭ በሀገር ውስጥ ያው በተለይ አዲስ አበባ ዙሪያ ምናምን መጽሐፉ አለ፣ ገበያ ላይ አለ፣ በህትመት በሀርድ ኮፒ ማለት ነው። እሱን ማግኘት ይችላሉ። ይህ ነው እንግዲህ የሚሰጣቸው ጥቆማ።
እሺ በጣም ነው ማመሰግነው ያቆብ እንደው በመጨረሻ ግን መንካስ ኑሮብን ያልነካረውና በዚህ ፕሮግራም ሳልል ባላልፈው መተለው ካለ እሱን ተጨመርልና እንለያያለን ወደፊት ደግሞ ከባዶ ላይ መስገነንም እንደዚሁ እንወያይበታለን ሲመች በያስባለሁ እስኪ አሁን ለሞጫም ይሆን ነገር ብዙ ምለው ነገር የለም እናልባት ትንሽ ሊካሉ ነው ነገሮች ተናግሬ ከሆነ ለደሱ የሚያደምጡ ሰዎች ይቅርታ መጠይቃለሁ ያው ለማለት አንዳንድ ጊዜ ቃላት ሚስ አንደርስታንዲንግ ሊፈጥሩ ይችላሉ አፍላፊ አይነት ነገሮች ተናገርኳቸው ነገሮች ካሉ ያው እኔ ሳውራ ፓሽኔት ሆኜ ነው ማውራው ማለት ይሄ ኤዲት አድርጌ እንዴ ተሽኮር መሚ አይደለም ማውራው ማለት ነፍሴ የምትነግረኝ ነገር ምንም ኤዲት አላደረገው ነው እንደዛ አይነት ሰው በዚህ ዘመን ያው አይፈልግም እሱ ጉዳይም አይደለም ቆም ነገርም አይደለም ግን እንትን ያልኳቸው ነገሮች ካሉ ለሱ አድማጮችሽም አንቺንም የሚያዩን የሚመለከቱን ሰዎች ምክንያቱም ኔጌቲቭ ኢምፕሬሽን አፍተር ስለሌለብን እንደሱ ነው አሳባችን ያን ሁሉ አሳባን ስተን እንትን እንዳያረግ ነው እሱን ለማለት ነው ከዛ ውጪ መጽሐፉን ቢያነቡት እንደሚያተርፉበት ጥሪ የለውም የኔ ጽሑፎች ልብ ብለሽ አይተሻቸው ከሆነ እዚህ ውስጥ የጠቀስኩት ሌላ ቦታ ይመጣል ሀሳቡ ግን አድጎ ነው የሚመጣው እና ደግሞ አዎ በፍምሳት ማቀመስ ራሱ የርዕሱ የሆነው መጨረሻ ላይ የተጻፈው ጽሑፍ የሚሻገር ሲቃን ራሱ እንድትተነትን የሆነ እድል የሚሰጥ ያ ትክክል ነው አንድ የሲቪል ኢንጂነር ልጅ ነው የሚገርምሽ የረጅም ጊዜ ጀምሮ ማቀው ወዳጄ ነው ከማዕበል ጥንስስ ዘመን ጀምሮ ማቀው ልጅ ነው እና ጀኒውን ነው በጣም ከባዶ ላይ መስገንን አነበበ እና በቃ ማስተርፒስን የሰራው ያሳዝናል ከዚህ የተሻለ ስራ ከዚህ በኋላ መስራትን ይታያል እኔ ደግሞ ገና መጀመርኩኝ ያልኩት ያኔ በፍምሳት እንትን ምንድነው የመሻገር ሲቃል ተጻፍኩት ወይ እየጻፍኩት ነበር አልወጣም ገና መሻገርን ሲያነብ አይ ሂሴን ውጭ አለሁ አለኝ ግን አንድ ነገር ጠቃሚ ነገር ነገረኝ እሱ ምንድነው ያለኝ ሌሎች ደራሲያን ጋር ማየው አለኝ እሱ በስምም ጠርቶልኛል አሁን መጥቀስ ስለማያስፈልግ ነው እዚህ ጋር ያነሱትን ሀሳብ ሌላኛው ጽሑፋቸው ላይ ይጣረሱታል አንተ ጋር ግን እዚህ ላይ ያነሳውን ሀሳብ ሌላ ቦታ አንኮንሽስሊ እንኳን ስታነሳው ስቲል ኮረንት በሆነ መንገድ ነው እና ምንድነው ይሄ ኢንቴግሪቲ ያለው ሀሳብህ እና ከነፍስህ እንደምታመነጨው ያስታውቃል ምክንያቱም ኢንቴግሪቲ ያለው አንዳንድ ጊዜ እዚህ ጋር ስለ ውበት የደነባሽውን ሌላ ቦታ ሄደሽ ደግሞ ታፈርሰዋለሽ ያኔ መጣረስ ይፈጠራል ማለት ነው አሁን ቅድም ሀያሲያችንም እዚህ ጋር ተጣርሰዋል ምናምን አለ ስላልተረዳው ነው እንጂ ምንም መጣረስ የለውም እኔ ምንኩስና ሚስስ ምናምን የሚለው ነገር ቅድም ያነሳው ማለት ነው እና ኤኒዌይ የኔ ሀሳቦች በዛ መንገድ ሊነበቡ ይችላሉ የሚለውን ልነግርሽ ያህል ነው ያንብቡም ይተቹም ጥሩ ነው መተቸት በተለይ በጎ ስሜት ይዞ መተቸት ጀስት ለማሳወቅ ለማረም ለመተራረም ተብሎ መተቸት ጥሩ ነው መጽሐፍ ሳይተች ሲቀር ነው እንደውም ወደቀ የሚባለው ከተተቸ ጥሩ ነው የሆነ ሰብስተንስ አለው ማለት ነው ዝም ብሎ ተራ መጽሐፍ ከሆነ እኮ አንስተሽም አታየውም ለትችትም አይበቃም ቁም ነገርም አይበቃም ይተቹም ደስ ካላቸውም ያድንቁም ግን ያንብቡት ዋናው ነገር እሱ ነው ዋናው እሱ በጣም ነው የማመሰግነው አድማጭ ተመልካቾቻችን ከደራሲ ያዕቆብ ብርሃኑ ጋር የነበረኝ ቆይታ ይህንን ይመስል ነበር በሚቀጥለው ሳምንት ከሌላ ጸሐፊና ከሌላ መጽሐፍ ጋር ቆያችኋለሁ እስከዚያው ሰላም